አርዶ እና አንተ ምፖስቶ አርዶ አርዶ የና የና ይርዶ አርዶ አይሰጥም ብሎ እንዴ እና በመሳሪያ ነው የሚጠበቀው። መሳሪያ የያዘበትን ቪዲዮ ፎቶ አድርገው እዩ ጩፋ ጀግናችን ይላሉ። ምክንያቱም አሰተኛ ናቸው ምእመኖቹ። ትንቢት ተነበየውላት። እናትሽ ዓለምን ትዞራለች አገሩን ትዞራለች አሏት። ከዛስ እጇ ላይ ሞተች እናቱ። ሲራቅ ይስሐቅ አብድናጎ ምን መጽሐፍ ቅዱስ ላይ እይ ለታመኑት ለአምላካቸው ለእግዚአብሔር እኮ አይዲያል ቀየሩ። እንዴት አይነት ነብይ ነው ዘመኑ ላይ ያለው? አሰተኛ ናቸው ስንል በእግዚአብሔር ቃል ማስረጃ ራያቸው ላይ በሚፈጸም ምልክት እያሳየንክ ነው እንጂ ተመቅኝተናቸው አይደለም። ሃሌሉያ አሜን። የእውነት አምላክ እግዚአብሔር እውነት በአደባባይ ወድቆ አይቀርም። እኔ ሐሰተኞችን የሚደግፉ ሰዎች ካራክተራቸው መጽሐፍ ቅዱስ ላይ ስለተጻፈ በትክክል ካራክተራቸውን የሰዎች የደጋፊዎቻቸውን ካራክተር ልናገር እንደ እግዚአብሔር ቃል። የእግዚአብሔር ቃል ግልጽ ነው፣ ስለ ህይወታችን የሚሆኑን አስፈላጊ ነገር ሁሉ። ይሄ በጣም የምወደው ቃል ነው። ሐዋርያው ቅዱስ ጳውሎስ በህይወቱ መጨረሻ ላይ የጻፈው የመጨረሻው መልእክቱ ሁለተኛ ጢሞቴዎስ ነው። በዚህ መጽሐፍ ላይ ጢሞቴዎስን ያስጠነቅቀዋል። እንደዚህ አይነት ሰዎች ቸርች ውስጥ ቤተክርስቲያን እንደሚመጡ ይነግረዋል። ቁጥር 5 ጀምሮ ላንብብላችሁ። የአምልኮ መልክ አላቸው ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ከላይ ብዙ ነገር ነው የሚለው፣ ከእነዚህ ደግሞ ራቅ። ከዛስ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁል ጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸው። ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚሳቡ ሴቶችን ካያቸዋቸው በጣም ቀኔ እንደወደዋለሁ ሲያገለግል እሱ እኮ በጣም ሲናገር እኮ ውይ ከእግዚአብሔር ዘንድ እኮ የተሰጠ ነው እያሉ እያለቀሱ የሚናገሩ ሴቶቹ ናቸው ብዙዎቹ ካያቸዋቸው። ወንዶቹንም ደግሞ ካያቸዋቸው የእግዚአብሔርን ቃል መማር የማይፈልጉ ናቸው። ላይፋቸውን ቼክ ብታደረጉ ከህይወታቸው ውስጥ በጣም እጅግ የዘቀጠ ከእግዚአብሔር መንፈስ የተጣላ ከጸሎት የራቀ መጽሐፍ ቅዱስ እውነት የሌለው እጅግ የዘቀጠ ኃጢአት ውስጥ የሚኖሩ ናቸው። እንደዚህ ሐሰተኞችን የሚከተሉ ሰዎች ለምንድን ነው የሚከተሏቸው ስትል ስለ ጽድቅ ስለማያውቅሷቸው ነው። ስለ ንስሐ ስለማይሰብኳቸው ነው። ስለ ቅድስና ስለማይሰብኳቸው ነው። ሁልጊዜ ምኞቶቻቸውን ነው የሚመግቧቸው። ምኞቶቻቸውን ስል ነገ እንዲና እንዲህ ይሆንላቸዋል የሚል ምኞታቸው ነው። እግዚአብሔር ደግሞ ኃጢአትህ እንድትመለስ በደሙ እንድትታጠብ ንጹህ ሆነ እንድት የሚመጥን ህይወት እንድትኖር መጽሐፍ ቅዱስ ሲናገር አምላካችሁ እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሆኑ ሲል ከአምላካችን ቅድስና አንጻር ቅድስናን የሚጠብቅ ነው። እነዚህ ሰዎች ለምንድን ነው ሐሰተኛ የሚወዱት ስትል እውነተኞችን ለምንድን ነው የሚቃወሙት? ከእግዚአብሔር ቃል ጋር ለምንድን ነው የማያወግቡት ስትል በህይወታቸው እጅግ በኃጢአት የተጨማለቀ ስለሆነ ነው። የእግዚአብሔር ቃል ነው ይህንን ያለው። እነዚህ ሰዎች የአምልኮ መልክ አላቸው ኃይሉን ክደዋል ይልና በኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚሳቡ እየተማሩ እውነትን ወደ ማወቅ ሊደርሱ የማይወዱ ሞኞችን ሴቶች ይማርካሉ። የማረኩት አዳራሽ ውስጥ ሁሉ የሰበሰቡት በምኞቱ የተማረከ ምኞቱን መስማት የሚፈልግ የእውነትን ትምህርት የናቀ ሐሰተኛ ምእመን ነው የሚሰበስቡት። አሁን አለች አንድ መታ ስትኮምት ነበር ቡካ የምትባል አንድ እህት አለች። አንደኛ ኦንሊ ጂሰስ ናት ልጅቷ፣ ኦንሊ ጂሰስ ናት፣ ግን ክርስቲያን ነው የምትመስለው። ለነ ፓስተር እንቶኒ ጊፍት ትሰጣለች። ጊፍት መስጠቷ አይመለከተኝም፣ ገንዘቧ ነው። ግን ሴትዮዋን ሄዳችሁ ዲቴል ስታጠኑ ኦንሊ ጂሰስ እንዴት ነው በስላሴ የሚያምን ፓስተርን ሰፖርት የሚያደርገው? ትምህርቷ ከክርስቶስ ትምህርት የወጣ የተናቀ ትምህርት ውስጥ ነው ያሉት እነዚህ ሴቶች። ፎን ሴክስ የሚያደርጉ ከባላቸው ውጪ የሚሰስኑ በርኩሰት ውስጥ የተጠመዱ አጋንንታዊ ህይወት ልምምድ ያላቸው በጣም በኃጢአት ልምምድ ውስጥ የጸኑ ሰዎች ናቸው። ስለነዚህ እነዚህ ሰዎች ተመራጭ ሰባኪዎቻቸው እነዚህ ሐሰተኛ አስተማሪዎች ናቸው። መማገጥ ስለሆነ የህይወት ልምምዳቸው። ለምን ስለ ኃጢአት አይወቅሷቸውም?
ንሳ ግቡ አይሏቸው ኢየሱስን ስሙ አይሏቸው ተመለሱ አይሏቸው ሪፔንት አድርጉ ኃጢአታችሁን ተናዘዙ አይሏቸው የእግዚአብሔር ቤት የሚመጠነው ላይፍ ስታይል አለ አይሏቸው ቅድስና ላይ ሰብኳቸው በጣም ነው መነግር በጣም ዲደብስራቸው ተገታትረው ስለነዚህ ሰዎች የሚከራከሩ ሰዎች ወንዶቹም ሴቶቹ በርኩሰት ውስጥ ያሉ ናቸው በሐሰተኛ ስም ደቡብ አፍሪካ ይገቡ በሐሰተኛ ስም ጠፍቶ ደቡብ አፍሪካ ይገባ ቡምብድና የሚሰራ ህገወጥ ድለላ ውስጥ ያለ በጽድቅ የማይኖር በክርስቶስ ኢየሱስ ትምህርት የሌለ ወንበዴ ነው ተሰብስቦ የሚደግፋቸው አንደኛው ይሄ ነው ህይወታቸውን ቼክ እናድርግ ላይፋቸው ለምንድን ነው እንደዛ መላችሁ ስትል ሰዎች ወንበዴዎች ናቸው የእግዚአብሔር ቃል የተቀባ ዘይት የሚባል ነገር የለውም ከብሉይ ኪዳን እስከ አዲስ ኪዳን አው እግዚአብሔር በብሉይ ኪዳን ነቢያትን በዘይት አሳይን አድርጓል በቀንደ ዘይት አፍስሶ አሳይን አድርጓል አው እግዚአብሔር ካህናትን ዘይት በመቀባት እንደተለዩ እንደተቀቡ በብሉይ ኪዳን ተናግሯል ከዛ በኋላ ነገስታትን እግዚአብሔር በዘይት ንግስና እንዲያገኙ አድርጓል በአዲስ ኪዳን አንድ የተቀባ ቅቡ አለ ማን ነው ኢየሱስ ሁሌላለው ሐዋርያት ሥራ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በኃይልና በመንፈስ ቅዱስ ቀባው ሱም ባጋንት የታሰሩት ነጻ ያወጣ ዞረ ይላል እግዚአብሔር ቃል ሁላችን ደግሞ ከዚህ ቅዱስ ቅባት ከመንፈስ ቅዱስ ተካፋዮች ነን ስፔሻል ቅባት የተለቀለቀ የእግዚአብሔር ሰው የለም በልዩ መንገድ ለእግዚአብሔር ራሳችንን እንሰጣለን በልዩ መንገድ እግዚአብሔር ተጠቀምብኝ ብለን ራሳችንን ለእግዚአብሔር እናቀርባለን እንጂ የተለቀለቀ የተቀባ የሚባል አዲስ ኪዳናዊ ትምህርት የለም እነዚህ ሰዎች የተቀባ ይሉታል ለምንድን ነው የተቀባ የሚሉት ኃጢአታቸውን አይነግራቸውም ለዚህ ነው ዝሙት ውስጥ ላለች ሴት እግዚአብሔር ደጅ ይከፍታል ይላታል የምን ደጅ ነው የአልቤርጎ ደጅ ነው የሚከፍትላት የርኩሰት ደጅ ነው የሚከፍትላት ከባሏ ውጪ የምትሰስን ከባለቤቱ ውጪ የሚሴስን ወንድ አዳራሻቸው ሲመጣ እሱስ በእግዚአብሔር መንፈስ ያለበት ቦታ ውስጥ ስለ ኃጢአት አይወቀስም ሰውዬው ምን ይሉታል የውጪ በር ይከፈትላል የውጪ በር የሚከፈተው ኢንተርናሽናል ዝሙተኛ እንዲሆን ነው ኢንተርናሽናል ዝሙተኛ እንዲሆን ነው እግዚአብሔር የውጪ በር የሚከፈተው ተመለስ መልክታቸው አይደለም ንስሐ ግባ ተቀደስ መልክታቸው አይደለም ከርኩሰት ውጡ መልክታቸው አይደለም ለምን እርኩሰት ውስጥ ነው ያሉት ራሳቸው እርኩሰቱስ ለዚህ ነው የሚደግፋቸው ሰዎች ወንጌልን ሰበኩ ይላል ቀደም አማን ብሎታል ከዛስ ወንጌልን ሰበኩ ይለና ፕሮፋይሉን ገፍተ ስታየው ዘፈን ነው ያለው ፕሮፋይሉን ገፍተ ስታየው ሴጋ የሚል ቪዲዮ ያንንም ቪዲዮ ካያችሁት ይመስለኛል እርግጠኛ ነኝ ያብዛቸዋል ስለ ወንጌል ተናገር ሲባል ምን እንዳለ ማለት ነው ያው እዚሁ ሚዲያ ላይ ያብዛቸዋል ምን ችግራል ያያችሁት ነው ያላያችሁት ደግሙታላችሁ ያላያችሁት ደግሞ ታዩታላችሁ ማለት ነው ላዞሮ እሱን እንደተመሰል ነው እኔ እንደመሰል ነው ሰበካን በመጀመሪያ እሱን እንደመሰል እሱ ማን እንደሆነ በመጀመሪያ አሳውቀኝ እኔ እሱን እንደ ከመምሰሌ ፊት እሱን አሳውቀኝ ስለሱ ንገረን 15 ደቂቃ ስለኔ አይደለም ስለ አቤል አይደለም ስለ ኢየሱስ ክርስቶስ ሰበካን በቀጀልሃለሁ ቆይት ስለ ኢየሱስ ክርስቶስ መሰብከ ነገር ምንድነው አንተ ኢየሱስ ክርስቶስን መምሰል አለበት ኢየሱስ ክርስቶስን ደግሞ መምሰል ካለበት ማለት ነው ኢየሱስ እንደመስለው አሳውቀኝ በመጀመሪያ አንድ ነገር መመስለው ሳቀው ነው አይደለ በስብከት አሁን ኢየሱስ አማንን አስገባ አንተ አላወቁ አው ግድ የለም አላወቁትም አው ለዛ ቆል ስላላወቁት እንደመስለው ይሄንን ጌታ ሰበከኝ ይሄው እየሰማን ነው አንድ የመጽሐፍ ቅዱስ ክፍል አንሳና ከዛ ክፍል ላይ ወይ ብሉይ ኪዳን ወይ አዲስ ኪዳን ጠቅሰህ እሱን ክፍል እናነባለን አንተም አንብብና 15 ደቂቃ ሰበከን ከዛ በኋላ 3 ደቂቃ ወይ 2 ደቂቃ ተጠልልንና ከዛ ወደ ጥያቄ እንገባለን በዚህ ይሄንን ጌታ ህይወቱን ተመስለዋል ወይ ብለህ ጠይቀኝ ከዛ በኋላ ከመሰልኩት ካልመሰልኩት በስብከት ንስሐ ገባና ጌታን እቀበላለሁ እባክህ ናቲ አሁን ተጠቀምበት እድሉን ቀጥ አትመስለውም ሲጀመር ኢየሱስ ክርስቶስ ዓለምን አይሽበቀን ሆነ ያልኩ እኔ አሁን ስለእኔ መምሰል አይደለም እሺ እኔም አልመስለው ይኸው ለእኔ ኢየሱስን አልመሰልኩትም ኢየሱስንም አላወቅኩትም ግድ የለም አላወቅኩትም አልመሰልኩትም እንዳውቀው ግን እፈልጋለሁ ስበቀን እንዳውቀው ፈልጋለሁ እንደመስለው ፈልጋለሁ
የሱንም ስራት ይዳጊ እኮ ነግሯቸዋል እኮ ዳጊ ዘማ ስደበን ነው ስደበን ነው ስለከነ እየተደብኳቸዋል በነገራችን ላይ ይሄ ለእናንተ ስድብ ከሆነ ይሄ ለእናንተ ስድብ አይ መቼም አትመስሉትም እያልከ ንቃደ እንዴት ኢየሱስ ማን ነው ኢየሱስ ክርስቶስ ምንድን ነው ስንገረን ኢየሱስ ክርስቶስን እንዴት እንምሰል እና ንገረን እስኪ ኢየሱስ ክርስቶስ እዚህ ምድር ላይ ሲመጣ እንደናንተ አሉባልታ ሊያወራ ሳይሆን እቺን ዓለም በደሙ ሊዋጅ ነው የመጣው። እንደናንተ አይነት ኃጢአተኞች በበዙበት ዓለም ላይ በዛ ሰዓት ነበር ኢየሱስ ክርስቶስ የመጣውና እቺን ዓለም የራሱን ደም ሰጥቶ በግ ሆኖ እንደ በግ ታርዶ ለአንተ ደሙን ሰጥቶ በመስቀል ላይ ተሰውቶ ለአንተ ኃጢአት እሱ ቆምንም አላረገ ምንም ሳያደርግ ለአንተ ኃጢአት አንተ ግን የምታወራው ምንድን ነው? አንተ አንቺ እንት እሱ ምናምን ምንም ነገር የለም። ኢየሱስ ክርስቶስ የሚነሳበት ኢየሱስ ክርስቶስ ታሪክ እናንተ ህይወት ውስጥ እዚህ ቤት ላይ ምንም ይወራ የሚሰማ ነገር የለም። በቃ አንተ ስለ ኢየሱስ አውራተ ብለህ 5 ደቂቃ እንኳን ማውራት አትችልም። 5 ደቂቃ እንኳን ስለ ኢየሱስ ልታወራ አትችልም። ስለ ግለሰብ ታወራለህ። ቆይ ስማኝ ቆይ ስለ ኢየሱስ አውራተ ብለህ እድል ተሰጥቶ ቆይ ስማኝ አንዴ ቆይ አንድ ደቂቃ ስማኝ እድል ተሰጥቶ ስለ ኢየሱስ አውራተ ብለህ እንስማ ተብለህ ምከረን ተብለህ ኢየሱስን ንገረን ስበክልን ተብለህ 1 ደቂቃ እንኳን ስለ ኢየሱስ ማውራት አትችልም? ስለ ግለሰብ ነው ማውራት የምትችለው? ስለኛ ነው ማውራት የምትችለው? እኛን መስደብ ነው የምትችለው? አንተ ይሄን አስተ ኢየሱስን ንገረን። እኛን ተወንና ኢየሱስን ንገረን። ኢየሱስ ይቀይረናል። አንተ ኢየሱስን ብቻ አስቂ። አንተ ከቻልክ ሌላ ወሬ ትተህ ኢየሱስን ብቻ 15 ደቂቃ አውራው። ኢየሱስን 15 ደቂቃ ካወራው የምርኛ ካንተ እንማራል። አይችልም ኢየሱስን 15 ከቻልክ አውራው። ኢየሱስን አውራ ከቻልክ። ይሄ አንተ ነህ ያ እኔ በዘፈን ቪዲዮ ምስል አትንጫጫ እኔ ቤት ነው ያለው። ምክንያቱም ክህደት ነው። እኔ ራሴን ወዳለሁ በጣም። አንተ ቤት ኖር ኳልዶ ምን አገባ? እናንተ አይነት ዘንቆሮች ናቸው። እነዚህ ናቸው ኢየሱስን ስበኩ የሚሉት። በቃ እንደዚህ ናቸው። ለምንድን ነው እንደዚህ ናቸው የምሏቸው? አቤልዬ አሁን እየተናገርክ እያለ አሁን ሪሰንት ይሆናል። አንዴ እኔን ትልቅ አድርገው። አሁን የአሁኑ ፕሮግራም ላይ ያለው ሪሰንት አሁን እየተናገርክ እያለ እናንተ አላያችሁት ይመስለኝ። የኔን ቀይረኝ ብራዘር፣ ወደ ወንድምነት ጋር ዙረኝ። በዚህ ውስጥ ባለ አንድ ቪዲዮዎችንም አሳያለሁ፣ ጽሁፍንም ላሳይ፣ ኮሜንት ላይ ምን ብሎ እንደጻፈ። እሺ
የእነማ ተከታዮች እንደሆኑ እዚሁ እንድታዩ ማለት ነው። ኦኬ፣ የአሁኑ ላይ ይሄ አሁኑ አቤ ላይ እየተናገረ እያለ እዚህ ጋር የጻፈው ሰው ከታያችሁ ምን ብሎ እንደጻፈ ይዩት። ኮሜንት ላይ ምን ብሎ እንደጻፈ ይታያል። የማንቼ ደጋፊ ምናምን ነገር ፍሎ ብለ ይሄ ይታያችኋል። ጽሁፉ ጽሁፉ አያችሁት አለ ምን ብሎ እንደጻፈ። ይሄን ልጅ አሁን ሄጄ ፕሮፋይል ፒክቸሩ ላይ አምጥቼ ላሳያችሁ። ያላችሁ ይሄ ፕሮፋይል ፒክቸር ነው። እዚህ ጋር እስቲ ምንድን ነው ያደረገው? ልጁ ይሄ ነው፣ ልጁ ይሄ ነው። ቆይ ጨምርላችኋለሁ። እሺ ኦኬ። ከዛስ ደግሞ ሌላ ደግሞ ምን እናሰማ? የወንድማችን የሆኒንም እዚህ ጋር እነዚህ አስቀምጦታል ቪዲዮ የዮናታን ፎቶ ይለጠፋል። ከዛ ደግሞ እዚህ ጋር ደግሞ ዋነኛው የማን ደቀ መዝሙር እንደሆነ እሱ ፔጅ ላይ ነው እሱ ነው የለጠፈው። ደቀ መዝሙር አያችሁት አይደል? አሁን ብትጠይቀው ቃለ ሕይወት ነኝ ይልሃል። ይኸውላችሁ እነኚህ ስጋውያን የሆኑ አማኞች የሚሉ ሳ ካልገቡ አይ ዶንት ኖው እንግዲህ እንደዛ ራሳቸውን እንዲያጠፉ አልፈልግም። ግን ግስላ የምትባል እንስሳ ነበረች ብላ አያቴት ነገረኛለች፣ እኔ ባደኩበት አካባቢ እና ስትናደድ ራሷን ታንቃለች አሉ። እንደዛ እንዲሆንባቸው እኛ አንፈልግም፣ ልናናድዳቸውም አይደለም። ግን እንዲህ አይነት አሁን እዚህ ቁጭ ብሎ የጻፈውን ጽሑፍ አይታችሁታል። እሺ ሌላውን አናገርም። እሺ ቀጥሉ። ምንድን ነው የፈለግነው? ኤርሚዬ ጌታ ኢየሱስ ይባርክ። ምን ልንል ነው የፈለግነው? እነዚህ ሰዎች ህይወት በነገራችን ላይ የህይወት ፍሬያቸውን እያያችሁ ድካማቸውን እያያችሁ ዋኖቻችሁን ምሰሉ ይላል መጽሐፍ ቅዱስ። ዋኖቻችሁን ለምንድን ነው እነሱን የምንመስለው? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ባለው ማንነት ዋኖች የሆኑት ኢየሱስን ስለሚመስሉ ነው እነሱን ምሰሏቸው የተባለው። የምን የህይወታቸውን ፍሬ ተመልክታችሁ እነዚህ መሪ ነን የሚባሉት እኔ አሁን ቤተ ክርስቲያን መሪ ናቸው ይላሉ። አይደሉም። አዳራሽ ከፍተው ከቃለ ሕይወት ከሙሉ ወንጌል ከመካነ ኢየሱስ ከመሰረተ ክርስቶስ በትንቢትና በኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚሳቡ ሴቶችንና ተላላ ወንዶችን ሰብስበው ነው እያጫጫሁ ያሉት። መጋዘን ያላቸው በእነሱ ስም ነው ሁሉም ነገር። ቸርቹ ራሱ የሚጠራው የዩ ቸርች እዩ ቸርች ተብሎ ነው የሚጠራው። የእንትና ቸርች እንትና ቸርች ተብሎ ነው የሚጠራው። የክርስቶስ ኢየሱስ ቤተ ክርስቲያን አይደለም ቤተ ክርስቲያናቸው። ትክክለኛውን ጤነኛውን የክርስቶስ ኢየሱስን ወንጌል ሳናስተምረው ሰው እጁን እንደዚህ ብሎ መድረክ ላይ ስለመጣ ጌታን ተቀብሏል ማለት አይደለም። አይደለም። ለምን ራሳቸውን ነው የሚሰብኩት? ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ላይ እኛ ራሳችንን አንሰብካችሁም ብሏል። ማን? ጳውሎስ። እነዚህ ሰዎች ግን ራሳቸው ነው የሚሰብኩት። ስለዛ ነው ስለ ኢየሱስ ስንጠይቃቸው መልስ የላቸው፣ ስለ እዩ ግን የሚሉት አላቸው። እዩ የእግዚአብሔር ሰው እንደሆነ ያውቃሉ። ኢየሱስ ግን ፍጹም ሰው ፍጹም አምላክ እንደሆነ ያውቁ፣ ፍጹም አምላክ ፍጹም ሰው እንደሆነ ያውቁ። እዩ የተቀባ የተለቀለቀ እንደሆነ ያውቃሉ። ኢየሱስ ክርስቶስ ግን እንዴት እንደሚያድን በምን እንዳዳ ይሄ ምንድን ነው የሚያሳየው ስንል ኢየሱስን ሳይሆን ሰውየውን የተማሩት ሰውየውን የተሰበኩት አለቅ። ለዛ ነው እንደዚህ የሚሆኑት። ለዚህ እኔ ቅድም እህታችን ሊያ አንድ ነገር ስትናገር ሰምቻለሁ። አንደኛ ይሁዳን አንስታለች። ይሁዳ በቤተ ክርስቲያን ውስጥ የነበረ ሰው አይደለም። ቤተ ክርስቲያን አልተመሰረተች፣ በጊዜው ላይ ቤተ ክርስቲያን አልተመሰረተች። ኢየሱስ ክርስቶስም ደግሞ ይጸልይለታል ማለት ነው ብላ ያልተጻፈን የመጽሐፍ ቅዱስ ትርጉም አንሻፋ ስትተረጉም ነበር። እሷ ባለችው መንገድ ከሄድን ኢየሱስ ጸልዮለት ከሆነ የኢየሱስ ጸሎት አልተሰማም እያለችን፣
ببرتو لمنانا انبا اوها لمنا يلنا اكزيابيرن سلام افراتو تسمالت يلنا ليبراوي انصافي سلا يسوس بمن ببرتو لمنانا انبا اوها ودمي سامو اوها كزاس اكزيابيرن سلام افراتو تسمالت يسوس صلوتو يتسمالت مي سمالت سونو سلازي بيودا قدالة صلوتو التسمام يالتشنو سلا يودا صلي كالتشن يجي سيت يوانس ونجيل مرافع سراسبات ليس النيت يسات اهنين كعالم تبكا عالتسالي اللتن أني إن أنت عندن دونن أبن إلى منو على يسوس أني إن أنت عندن دونن الناس سنم دمو عند درجة شيلة يتوتشو يسات أهن كعالم يتأبق واتشو أنت عدد يسات أهن لا أنت ملشي مساتن كي ما أنني أكتت على سألوتو يودان أكتت على أكتتهم يودان سألوتو ممكن ياتون كتفات ليج بكر تأبق كاتش السنة على تأبقكوتو ممكن ياتون يتفات ليجنا يالن باولوس ارمي واتو لغا وانا اسكبا واتو لغا وانا ارمي مايكين ميو تارجي دمس اسكبا وباچو زي فيديو كاف چك دم سوري باتامي كرت چگره لو مود منت منم چگره لو انا بفصم مصعف قدوسي حساب عدلم يسطچو ليودال صليم يسوس አንጸልየ ጸልዩል ካሊ ጸሎት አልተሰማም ይያለሽ ነው የጻድቅ ሰው ጸሎት ደግሞ ይሰማል እግዚአብሔር ለዚህ ነው ኢብራውያን ጻፊ ጸሎቱ ተሰማለት የሚለው እግዚአብሔርን ስለመፍራቱ ተሰማለት ይላል ስለ ይሁዳ ጸልዩል ካለች አልተሰማም ይያለሽ ነው ኢየሱስ ይሄ የኑፋቄ ትምርት ነው የኑፋቄ ትምርት ሌላው ደግሞ ቤተክርስቲያን አልመጣ አልተተከለችም ቤተክርስቲያን ሐዋርያ ሥራ መጽሐፍ ምዕራፍ 2 ላይ ነው የተተከለችው በመደር ላይ አሁን ያወራ ያለ ነው ስለ ይሁዳ አይደለም ስለ ቤተ ክርስቲያን ነው ያወራን ያለ ነው ቤተ ክርስቲያንን የሚበትኑ ተክሎች ደግሞ እንደሚመጡ ጳውሎስ በሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ ነግሮናል ስለዚህ የነገረንን ያንን መልእክት ተከትለን ለተክሎቹ ሳይሆን ለሚበሉት በጎችና ግልገሎች ጠቦቶች ነው ልናዝን የሚገባው እነዚህ ኃጢያታቸው ተከመረባቸው በልዩ ልዩ ምኞት የሚሳቡ ቅድስና የሌላቸው ምእመናን ሐሰተኛ አስተማሪ ለራሳቸው የሚያከማቹ ምእመናን ግን ፕሮቴክት የሚያደርጉት ዘብ የሚቆሙት ጠበቃን የሚሰጡት ለሚባሉት ተክሎች እንጂ ለሚበሉት ግልገሎች ጠቦቶችና በጎች አይደለም አሁን በኔናን በሊያ በእኛና በሊያ መካከለ ያለው ትልቅ ድልድይ ምንድነው እሱ አለ ተኩላው ነው ተከራከረው እኛ ለበጎቹ ነው እንከራከረው ሰው መሞት የለበትም በእነዚህ ሰዎች ያሰጥን ቢት ሰው መሞት የለበትም በእነዚህ ሰዎች የማይሰራ ዘይት ሰው መሞት የለበትም የኢየሱስ ክርስቶስ ባልሆነ ትምርት ውስጥ ገብቶ ያለን እኛ ስለበግ ስለግልገል ስለጠቦት ያወራን እሷ ስለሚባለው ተኩላ ነው የምታወራው ተኩሎችን ፕሮቴክት ስለማድረግ ተኩሎችን ስለመጣባበቅ ዋ እግዚአብሔር ከየቱ ሳይድ ነው የሚቆመው በጎቹን ከመነጥቁበት ተኩሎች ጋር ነው የሚቆመው ወይስ እግዚአብሔር ከበጎቹ ጋር ነው የሚቆመው አሁን እየተነጋገርን ያለው ለዚህ ነው ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አለ ማን ሐዋርያው ቅዱስ ጳውሎስ ምን ላይ ሁለተኛ ቆሮንቶስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ምን ብሎ ነው ህይወት ያለበት የኢየሱስ ክርስቶስ ህይወት ምንድነው ስንል በኑሮ የምንመስለው ኢየሱስ ቅዱስ ነው እኛም ቅዱስ አንድነን ኤክስፔክት ይደረጋል እሱ ጻድቅ ነው እኛም በጽድቅ እንድንም እሱ እውነት ነው በሐሰት እንድንመላለስ አይጠበቅብንም እና በሐሰት የሚመላለሱ ናቸው ምእመኖቹም ሰዎች ለዚህ ነው በድፍረት ንሳ ከመግባትና በተሰበረ ልብ የእግዚአብሔርን ጉባኤ ከማክበር ይልቅ ፌዝ የሚያፌዘው ጉባኤ ላይ ሁለት መርከብ መጣ ሶስት መርከብ ይቀረኛል እንደዚህና እንደዚህ ብሎ የሚያፌዘው ንሳ አይገቡ ንሳ ትቢተኞች ናቸው በመሳሪያ ነው የሚጠበቀው መሳሪያ የያዘበትን ቪዲዮ ፎቶ አድርገው እዩ ጽፋ ጀግናችን ይላሉ ምክንያቱም አሰተኛ ናቸው ምእመኖቹ እሄ ሰውዬ በምን ድፍረቱና ሞራሉ ነው ስለ እግዚአብሔር ሁሉን ቻይነት ስለ እግዚአብሔር ጠባቂነት የሚነግረን እግዚአብሔር ረኛ ነው ብሎ መስበክ ይችላል አይችልም ሐዋር እንደ ሐዋርያው ጳውሎስ ነፍሱን ሊጠፋ የሚፈልግ ሰው አለ መጽሐፍ ቅዱስ ላይ የለም ይሄው ቀደም እኮ ኤርሚ እየተናገረ ነበር በውጪ ስጋት አለ በውስጥ ስጋት አለ የሽፍቶች ስጋት የመርከብ አደጋ ሁለት ሶስት ጊዜ ተወግር ያለው ብሎ ብዙ አደጋ እንዳለበት አይሁዳውያን እያሳደዱ ሊገሉት ይፈልጋሉ ሮማውያን አፈናፍኑትም በዛ ላይ ደግሞ ጣዖትን እየጠፈጠፉ የሚሸጡ ሰዎች ጳውሎስ ቢዝነሳቸውን ስለሚያቋርጥ ጣላታቸው ነው በዚህ ሁሉ ስጋት ግን ጳውሎስ የሚነግረን አንድ ነገር አለ በብዙ ፍርሃት ነበርኩ ይለነና ጢሞቴዎስ መልእክት ላይ እግዚአብሔር ግን አለ አዳነኝ ተማን ካምበሳ አዳነኝ አዳነኝ አለው እግዚአብሔር ነው
كمان كامبسا كامبسا افادانيال كاوري كاوري افادانيال ايه نو وانجيلاتشن وانجيلاتشن ببزو غارد ادلم سو يو بغارد لم يتطبقو يتينيو اغزابير سو نو مصحف قدوس لا بزو غاردوچن قنات نو تلنيال يا من قنات مصحف قدوسن بتاق نورو اندو تكراكري نبر غبتك عنداچونم اسغبتن طيقن عندم كان باغزابير قال ملسو لنا ياكو سدبون نو ميوطوت تراغمو نو ميوطوت ተሳድቦ ነው የሚወጡት ለምን ስትል የህይወታቸው ፍሬ ያስተማሪዎቻቸው ፍሬ ስድብ ነው ኃጢያት ነው ገንዘብ ወዳድነት ነው ዓለማዊ ነው ገንዘብ ሰባኪ ነው የእግዚአብሔር ሰው አይደለም የገንዘብ ሰው ነው እያገለገለ ያለው ኖትን ነው ዩሮን ነው ፓውንድን ነው ናይራን ነው እያገለገለ ያለው የኢትዮጵያን ብር ነው እያገለገለ ያለው እግዚአብሔርን አይደለም ኢየሱስ ለሁለት ጌቶች ልትገዙ አትችሉም ብሏል አለቀ ገንዘብ ወዳድ ስለሆነ ነው ያተመም ይሸጠው እንጂ ለበሽታችን አዝኖልን አይደለም መጽሐፍ ቅዱስ ስለ ኢየሱስ ሲነግረን አይቷቸው አዘነላቸው ይለናል ኢየሱስ ፈውሱ ከረህራይ ነው የሚመነጨው ካዘኔታ ነው የሚመነጨው ናይን ወደምትባል ከተማ በነጋታው ሄድን ይለና መበለት ልጁ ለመበለቲቱ አንድ ልጇ ነበር ሞቶባት ነበር ጌታን ባያት ጊዜ አዘነላት ይላል ስለዚህ ቃሬዛውን ነካና አንተ ጎበዝ ተነሳል የኢየሱስ ፈውስ ለመታው ካለጉጉት የሚመጣ አይደለም ፕሮሞት አርጉኝ በማለት አይደለም ከረህራይና ካዘን ነው የሚመነጨው ጌታ ልጇን ሰጣት ለምን ስላዘነላት እዩ ጩፋ የኢየሱስ አገልጋይ አይደለም አዝኖልን አይደለም ብልቃጥ የሚሸጥልን ሺ ብራችንን ፈልጎ ነው እርህራይ የለበትም የፈለገው በሽታ ውስጥ ብትሆን አዝኖልክ ዘይትን አይሰጥህም ምክንያቱም እሱ ለህዝቡ የሚራራ አገልጋይ ሳይሆን ህዝቡን የሚበላ ተኩላ ነው እሱ ብቻ አይደለም ጫው የሚሸጡ ዘይት የሚሸጡ ጨርቅ የሚሸጡ አፈሩ ተባርኳል የሚሉ እዚህ ቤት ያለው አፈር ታምር ያደርጋል የሚሉ ስለቤታቸው አፈር ታምር የሚናገሩ ኢየሱስን ደብቀው ስሙን ደብቀው ኃይሉን ደብቀው የመንፈስ ቅዱስን የጸጋ ብርታትና ጉልበት ደብቀው ራሳቸውንና ዘይታቸውን የሚያስተዋውቁ ሁሉ ከእግዚአብሔር አይደሉም ለዚህ ነው ኢየሱስ በሩን ዘግቶ ጣቢታን ፈወሳት 12 አመቷን ህፃን ተነሻል ከዛስ ለወላጆቿ ለማንም እንዳትናገሩ አለ የኢየሱስ አልቲሜት ጎሉ ቤተሰቡን ማጽናናት ነው እንጂ በዛ ያችን ልጅ በማስነሳቱ ምክንያት ዝናው እንዲወጣ አይደለም ዝናው እንዲወጣ ስሙ እንዲሰማለት አይደለም ኢየሱስ ጌታ ስለሆነ ታዲያ ጴጥሮስ ምን አደረገ ሐዋርያ ሥራ መጽሐፍ ላይ አንድ የሞተች ሴት ነበረች ቤቱ ቤት አስገባትና በሩን ኳላ ዘጋ ለማንን አይተው ኢየሱስን አይተው ከዛስ አስነሳትና ለማንም እንዳትናገሩ አለ ጴጥሮስ በር ዘግቶ ፈወሰ ሚዲያ ደቅኖ አይደለም ሚዲያዎቻቸው 24 ሰዓት የሚያወሩት ማለት ነው ስለ ግለሰቦቹ ነው የሚነግሩ የእግዚአብሔር ሰው ተናግሮብኝ ሆነልኝ የእግዚአብሔር ሰው ጸለየበትን ዘይት ሄጄ ማሽኑ ተንቀሳቀሰ ግራይንደሩ ራሱ ድር ማለት ጀመረ ላሟ ተንፈራገጠች መንታ ልጅ ወለደች አፈራች አበበች ቤት ውስጥ ያለችዋ አሰሬ አፏን ዘጋች ስቀባባባት አልጋውን ስቀባባ የቤት አሰራተኛውን አረብ ሀገር ያሉ ምስኪነቶች አሉ ከዛ ትቀጠቅጠይ ነበር አሁን ግን እጇ ተሳሰረ ዊችክራፍት ነው መጽሐፍ ቅዱስ ለጌቶቻችሁ ጸጥና ዝግ ብላችሁ ታዘዙ ነው የሚለን መጽሐፍ ቅዱስ የውርጋጦች መጽሐፍ አይደለም የትህትና መጽሐፍ ነው ባሪዎች ሆይ ጌታን እንደምታገለግሉ ጌቶቻችሁን አገልግሉ ብሎ ጳውሎስ ጽፏል ጳውሎስ የባሪዎችን መብት ነጻነት ስለማያቅ ነው ያንን የጻፈው አይደለም ክርስትና ሰሚት ማድረግ ነው መገዛት ነው እንደ እግዚአብሔር ቃል አው ዱባይ ካለሽ በቤት ሰራተኛ ሆነሽ ምሰሪ ከሆነ የትኛው መጽሐፍ አንጭባት አይልም አረቡ አሰርሽ ላይ መጽሐፍ ቅዱስ ተገዙላቸው ነው የሚለው ጌታን እንደምታገለግሉ አገልግሏቸው ነው የሚለው ከእግዚአብሔር ቃል ካወጣው እግዚአብሔር ፍረድብኝ ከእግዚአብሔር ቃል ወጥቼ ጨካኝ አይደለም እህቶች አረብ ሀገር ሄዶ ሰርተው ያቃሉ ግፈኞች እንደሆኑ አቃሉ ግን መጽሐፍ ቅዱስ የሚለን ለጌቶቻችሁ ጌታን እንደምታገለግሉ አገልግሏቸው ነው የሚለው የዩ ጩፋ ዘይት ግን ምንድነው የሚያረጋው የሱን ዘይት ሲቀቡ ጌቶቻችሁ አፋቸው ይለጎማል ድሮ ይደበድባቸው ከነበር መደብደብ ያቆማሉ እንደዚህ አይነት ዘይት የለም በነገራችን ላይ እንደዚህ አይነት እንደ ዊችክራፍት ነው ከኢየሱስ ላይ ስማችንን አንስተን የሱ ብልቃት ውስጥ እምነታችንን እንድንከት ኢየሱስ ነው የሚያድነው ከስም ሁሉ በላይ ያለ አረን በሰማይም በመድረም ያለው ከመድረም በታች ያለው ምላስ ሁሉ ጌትነቱን ይመሰክር ዘንድ ጉልበት ሁሉ ይበረከክለት ዘንድ አብ ከስም ሁሉ በላይ ያለውን ስም የሰጠው ኢየሱስን ነው በልቃጥ ውስጥ የለም ኃይል ጨው ውስጥ የለም ኃይል ዘይት ውስጥ የለም ኃይል
ጨው ውስጥ የለማይ ኢየሱስ ውስጥ ነው ያለው ክብር፣ ኢየሱስ ውስጥ ነው ያለው ድል። ኢየሱስ አሁን አይኖችን አስነስ እናነሳለን። በጌታ በክርስቶስ ኢየሱስ ቃል ታምነን የተንሸዋረሩ አይኖችን እናነሳለን። ማን ላይ? ኤርሚያስ ላይ እንድታረግ አይደለም፣ አማንሻሎም ላይ እንድታረግ። ምን አለው እናሱ ላይ ታረጋለህ? አማንሻሎም ምስኪን ነው፣ አስነጥሶት ይሞታል፣ እንቅፋት መጥቶት ይሞታል። አቡና ላይ ልታረግ? ምን ቀና አቡና ሁሉን የሚያውቅ ሁሉን የሚችል በሁሉ ላይ ባለስልጣን የሆነ እግዚአብሔር መንግስትን ሊሰጠው ቀን የቀጠረለት በቀኝ ተቀመጥ ሁሉን እስካስገዛል ያለው ኢየሱስን ነው። አየህ፣ በቃ ማንም ላይ አይደለም። ዮናታ ላይ እንድትተከል አይደለም፣ የእግዚአብሔር ቃል አያዝክም። ማንም ግለሰብ ላይ እንድትንጠለጠል፣ ነብይ እንቶኔና እንቶኔ ላይ እንድትንጠለጠል፣ የእነሱ ጠበቃ እንድትሆን መጽሐፍ ቅዱሳዊ መሰረት የለም ስለዚህ ጉዳይ የለም። አንድ ግን መሰረት አለን፣ እውነት አለን። ኢየሱስ ላይ ዲፔንድ እንድናደርግ ሩጫችንን ጀማሪ የእምነታችንን ጀማሪና ፈጻሚ እሱን እንድንመለከት ሩጫችንን በትዕግስት እንሩጥ። እሱን ስንመለከት ነውርን እንንቃለን፣ በመስቀል እንታገሳለን፣ በአባታችን ቀኝ እንቀመጣለን። ኢየሱስን ካላየስ ብልቃጥ ነው የሚሸጠው። እነዚህን ሰዎች አይተህ ሌባ ስለሆንክ ነው ሌባ መደግፈው። ኃጢአት ስለተከመረብህ ነው ከኃጢአተኞች ጎን የምትቆመው። አሁን ልደክም ትችላለህ፣ ነውር ውስጥ ልትሆን ትችላለህ፣ ግን ለጽድቅ እውነት ውስጥ ቁም። እውነት ውስጥ ቁም። ወንድሜ ሌባ ቢሆን ገልጬ አልሰጠውም ትላለች። እኔ ወንድሜ ሌባ ከሆነ ገልጬ ነው የምሰጠው፣ እንዳንቺ አይደለሁም፣ ገልጬ ነው የምሰጠው። እውነት እውነት ነው። የአንቺ ወንድም ሌባነት የተገለጠ ከሆነ ቤተሰቡን የሚያሰድብ ከሆነ ጠቅላላ ቤተሰቡን ሌባ ነው ወንድሜ፣ እንደዚህ አልነበረም ልጅ እያለ አሁን ግን ሌብነት ውስጥ ገብቷልና እቤታችሁ ሲገባ አደራ ስሞታ ይዛችሁብን እንዳትመጡ እያለን ማስታወቂያ እንሰራለን። እኛ ቤተሰብ እንደዛ ነው የምናደርገው። የእናንተ ቤተሰብ ሌብነቱን እየደበቀ ሰው የሚያዘርፍ ከሆነ በርቱ በርቱ። እኛ ግን ወንድሜ የእናትና የአባቴ ልጅ ወንድሜ ሌባ ከሆነ ልጅ እያለ እንደዚህ አልነበረም፣ ቤተሰብ ጨዋ አድርጎ ነው ያሳደገው፣ አሁን ግን የእጅ አመል አምጥቷል። ስለዚህ የእኛም ቤተሰብ የምትወዱና የምታከብሩ እሱ መጥቶ ቤታችሁ ሲገባ እቃችሁን ዞር ዞር አድርጉ፣ ውድ ነገር ካለ ዞር ዞር አድርጉ እንላለን። ለምን? አንድ ቀን ፖሊስ ይዟል፣ ፓትሮል ላይ ይጫናል፣ በእጁ ከላይ ካቴና ይገባል፣ ሰው ሁሉ እያየው ይዋረዳል። ለምን? ሌባ መያዙ አይቀርም። ሲያዝ ከምናፍር ቀድመን ህዝብን እናስጠነቅቃለን። የእግዚአብሔር ቤተሰብ በክርስቶስ ኢየሱስ ደም የተዋጀ ነው፣ ተራ ቤተሰብ አይደለም። ስለዚህ ለሌባ እየደገፋችሁ የሚሰረቁትን ለማስበላት የሰውን አፍ የምታዘጉ ሰዎች አንደኛ የእግዚአብሔር ቃል መሰረት የላችሁም፣ የጸሎት ህይወት የላችሁም፣ የቅድስናም ህይወት የላችሁም። ለዛ ነው ሁልጊዜ ያቺ በድንጋይ የምትወገረዋን ሴት አንስታችሁ የምትጠቅሱት። ኢየሱስ እኮ በኃጢአቷ ተባብሮ አይደለም እኮ ያዳናት። አንቺ ሴት ደግመሽ ኃጢአት አታድርጊ እኮ ነው ያላት። በኃጢአት ውስጥ የተዘፈዘፈ ፓስተርን ልክ እንደ መነቸከ ልብስ የመነቸከ ልብስ እንትን በረኪና አድርገ ተዘፈዝፈዋል እንዲለቅ የምን እንደ መነቸከ ልብስ። በኃጢአት ውስጥ የተዘፈዘፉ ሰዎችን መደገፍ ክርስትና አይደለም። ዝፍዝፍ ያሉ ሰዎች አሉ። አንዳንድ ፓስተር አሉ፣ እዚህ ውስጥም አሉ ፓስተሮች፣ አገልጋይ ነን የሚሉ ስም ያላቸው ስም የሌላቸው እህቶችን የሚያበላሹ ሴቶች ላይ ሴክሹዋል ሃራስመንት የሚፈጽሙ ነውረኞች፣ ወንጌል ሰባኪ ነን እያሉ ዘማሪ ነን እያሉ ታዋቂ ነን እያሉ ታዋቂነታቸው ላይ እየተጠቀሙ የብዙ ንጹህ ሴቶችን ላይፍ የሚያበላሹ ኃጢአት ውስጥ የሚከቱ ሰው ሲያያቸው መላእክት ይመስላሉ። መድረክ ላይ ሲወጡ ስሪፒስ ሲያደርጉ እንደነሱ ሰው የለም። ክንፋቸውን ሲያነሱ አባቴ ሁላችንም ኃጢአት ሰርተን እናውቃለን፣ ደክመን እናውቃለን። ለድካም ኃጢአት የኢየሱስ ክርስቶስ ደም አለ፣ ለልምምድ ኃጢአት ግን ደሙ አይደለም ዋስትና። ልምምድ ውስጥ ገብተ በኃጢአት ጸንተ እየኖርክ ከሆነ የእግዚአብሔር ህይወት ያ አይደለም። ለድካም ካለ ለስህተት ካለ ችግር የለውም። አንድ ሁለት ሶስቴ ወድቀህ ሊሆን ይችላል፣ ችግር የለው። ሁሉም ይደክማል ይደክማል። ደክመ ከሆነ የሚያነሳ እጅ አለ፣ የሚያግዝ እጅ አለ። ከተጸጸትክ ካልክ ማቃቸው አሉ፣ በደንብ ማቃቸው አሉ። ነውረኛ ፓስተሮች፣ ለእነዚህ ሰዎች ጥብቅና የምትቆሚው እየታለለች ሄዳ የእነሱ አልጋ ማሟሻ ለምትሆነው እህትሽ አታዝኝም? ቀድመሽ እዩ ጩፋን በደንብ አላቀውም ቅርብ ጊዜ ነው ያየሁት ብለሻል። አሁን ለምሳሌ ሊያ ኢየሱስን ቅርብ ጊዜ ከሆነ ማነሽ ማን ነው እዩ ጩፋን ቅርብ ጊዜ ከሆነ የምታውቂው ምን ነው? ይህን ሁሉ ሩቅ ጊዜ ደገፍሽው። ማታውቂውን ሰው ማታውቂውን ሰው ምን ትምህርት እንዳለው በምን ታውቂያለሽ? ቤተ ክርስቲያን ውስጥ የቤተ ክርስቲያኑ የማስተማሪያ ማንዋል አይተሻል? አንብበሻል? ምንድን ነው እየደገፍሽ ያለሽ? የእግዚአብሔርን ቃል ስናወራ የእግዚአብሔርን ቃል አትደግፊ?
قالون እኛንም ደግፈ ያላልችም የደጋፊ ችግር የለብን ማንም አይደግፈን በእግዚአብሔር ላይ ተደግፈን የወጣን ሰዎች ነን ምንም አደርግልንም የሰው ድጋፍ ሰው ይበተናል ኢየሱስ አሳይቶናል ሰው እንደሚበተን የሰው ድጋፍ አይደለም የሚያቆመን ግን እነተኛው የእግዚአብሔር ቃል ላይ ስቆሚ የእግዚአብሔር ቃል እንዲላል እንዴ አሃ ብለሽ አትመለሽም እንዴ ሰው እኮ ጥቅስ ጠቅሰለት እኮ አይፈራማው አይፈራማው ስለዚህ መመለስ አለብን እንዴ መመለስ አለብን እኔ ለኢየሱስ ነው ጆሮዬ ነው የተበሳሁት ልቤ ላይ ማህተብ ያደረገብኝ መንፈስ ቅዱስ ኢየሱስን ነው ለቤዛ ቀን የታተምኩት በኢየሱስ ስም ነው በኢየሱስ ስም ነው የታተምኩት በመንፈስ ቅዱስ ነው የታተምኩት ለቤዛ ቀን ለሚመጣው ቀን ለኢየሱስ ክርስቶስ የማዳን ቀን የተዘጋጀሁት በክርስቶስ ኢየሱስ ደም ነው የታተምኩት እንዴ ሳይዳችሁ ለዩ እንጂ ሳይዳችሁ ለዩ እንጂ የእግዚአብሔር መልአክ መጥቶ እንደዚህ አለ የእግዚአብሔር መልአክ ኢያሱ በሚዋጋበት ጊዜ ኤርምያ ተባረክ የኔ ደግሰው ተባረክ ኢያሱ ጋር መጣና መልአኩ እንደዚህ አለ ለእስራኤል ነው የሚዋጋው እኮ መልአኩ ተገልጦ ከዛ ኢያሱ ዞር ሲል የነሱ ወገን አይመስል አንተ ከማን ወገን ነህ ሲለው ምንም የሚዋጋው ለእስራኤል ወገን ቢሆንም እኔ የእግዚአብሔር ወገን ነኝ አለ መልአኩ የማን ወገን ናችሁ ወንድሞቼ እናቶቼ የነብዩ ወገን ናችሁ ያቡና ወገን ናችሁ ያቡናን የናቡናም የነቢያትም ወገን መሆን አይገባችሁ የኢየሱስ ወገን ግን ሆኑ ኢየሱስ ደግሞ ለምስኪኖችና ለደካሞች የሚደግፍ እንጂ ለሐሰተኞች የሚቆም አይደለም ለሐሰተኞች የሚቆም አይደለም የኛ ጌታ ጻድቅ ነው ትሁት ነው ትህትናው ግን ጅራፍ ከማንሳት አያግደውም ኢየሱስ ለምንድን ነው ጅራፍ ያነሳው ስንል ያባቱ ቤት መነገጃ ስለሆነ ነው በነገራችን ላይ ተባለፈው እዩ ይወራ ነበር እዛ ቤተ መቅደሱ ሲሸጥ የነበረው የኮስሞቲክስ ዕቃ እኮ አይደለም የኮስሞቲክስ ዕቃ አይደለም ለቤተ መቅደሱ የሚያስፈልግ ነገር እኮ ነው የተሸጠ የነበረው በግ ነው የሚሸጠው ለመስዋዕት ያስፈልጋል ዋነስ ነው የሚሸጠው ለመስዋዕት ያስፈልጋል ሌላ ነገር የሚሸጠው ለመቅደሱ የሚያስፈልግ ነው የቢዝነሱ ደግሞ ዋና ተጠቃሚዎች ካህናቶቹ ናቸው የፈቀዱት ቦታው አየ ቦታውን እንደ ልክ እንዳርከበሱ አከራይቶት የእግዚአብሔርን መቅደስ እነሱ ቢዝነስ ይሰሩበታል ካህናት ተብዮቹ ማለት ነው ኢየሱስ ኡነተኛ ሊቀ ካህን ነው ኡነተኛው ሊቀ ካህን ሲመጣ አይደራደርም በአባቱ ቤት ያባቴ ቤት አለ አየ ኡነተኛው ባለ ንብረት መጣ ኡነተኛው ባለ ይዞታው መጣ ያባቴ ቤት የወንበዶች ዋሻ አደረጋችሁት አለ ጅራፍ እኮ የገመደው ኢየሱስ ጊዜ ወስዶበት ነው በነገራችን ላይ ጅራፍ ዝም ብለ አትገምድም ጠልፈክ በሶስት ቦታ ጎንጉነክ ጫፉ ላይ ደግሞ ጧ የሚል ነገር አስረክ በደም አደረጅተ ከዛ እጀታውን ደግሞ ገመድም እንትን ዱላ መያዣ አድርገክ ጊዜ ወስዶ ኢየሱስ ከዛስ ገለባበጠው ቤቱ በነገራችን ላይ የእግዚአብሔር ቤት የምትሉት እኮ አዳራሹ ነው እናንተ ህዝቡን እኮ የእግዚአብሔር ቤት እንደሆነ አታውቁም እናንተ እኮ የእግዚአብሔር ቤቶች ናችሁ ለመጽሐፍ ቅዱስ ሰውነታችሁ ስጋችሁ የሕያው እግዚአብሔር ቤተ መቅደስ ናችሁ ይላል እኮ እነዚህ ሰዎች እኮ ሰው ያፈረሱ ነው የማንን የእግዚአብሔርን ቤተ መቅደስ የሆነ ሰው ያፈረሱ እነሱ ግን ህንጻ እየገነቡ ነው እናንተ ውጤትን የምታብራሩት በህንጻ ነው እኔ ውጤትን የማብራራው ደግሞ በሰው ነው እነዚህ ሰዎች ፓላስ ይገነባሉ ግን የእግዚአብሔርን ቤተ መቅደስ ሰዎችን ያፈርሳሉ እግዚአብሔር ቤት እንዲወጣ ያደርጋሉ የሐሰት ትንቢት እየነገሩ ዛሬ አንድ እህት ደውላልኝ ነበር አንድ ቀን እጥብ አደረገችኝ በቲክቶክ በፌስቡክ ላይ አንተ ምን ሆነኛ አደባባይ ላይ እንድትናገረው ምናምን አለችኝ ከዛ ብሎክ አደረኳት ከዛ ትቼ ደግሞ የሆነ ጊዜ ላይ ደግሞ ብሎክ ሊስት ውስጥ ያሉ ሰዎች ይውጡ በቃ ሰው ይስደበኝ እኔን ካልሰደቡ ማን ይሰድባሉ ክርስቲያኖች ናቸው መተንፈሻ የላቸውም ቢያንስ ጌታ አቡናን ሰጥቷቸው ከሆነ ብዬ ሁሉንም ከብሎክ ሊስት ውስጥ አወጣቸውና በቃ ይሳደቡ ብዬ አውጥቻት ነበር ትናንትና ሀይ አለች እንዴት ነሽ ደህና ነሽ አለሽ አለ ከዛ ጥያቄ አለኝ ብላ ጠየቀች መለስኩላት ጥያቄዋን ከዛ ደውላ አንድ ነገር ነገረች ምንድን ነው የነገረችኝ እናቷ ታማባት ሆስፒታል አድርጋት እስራኤል ዳንሳ ገይደች እህታችን አዛ የእግዚአብሔር ሰው ሆይ ብዬ የስምንት ወር እርጉዝ ነኝ እግሩ ላይ ተደፋዋለች አንስቶ ምንድነው ሲለኝ እናቴ ሆስፒታል ላይ ያለችው እንዳትሞት ጸልይልኝ ቃል ተናገርብኝ አለችው አዛ እናትሽ በህይወት ትኖራለች እንኪ ይሄንን ዘይት ይሄንን ውሃ ጸልይበታል ይዘሽ ሂጂ አላት ይዛ ሄደች እናቷ ሞታን የጠበቀቻት ሁለት ነቢያቶች ጋር ሄዳለች ያንን ስታደር ከዛስ እቤት ሬሳውን አድርጋ እርጉዝ ስለነበረች በቃ ብለው ከሬሳው ጋር ተዋት ሌሊቱን ሙሉ ውሃውን እየደፋችባት እናቴ ትነሳለች ብላ ጠበቀች ከዛ በፊት
እናቷ ስትሞት የነገሯ ሰዎች ሳትሞት በፊት በየቤቱ እየዞሩ ቅልጥም እየቀለጠሙ ፍርፋሬ እየበሉ ያበላቸውን ያጠገባቸው ሰዎች ሁሉ መልካም ምኞታቸው ትንቢት በሚመስል የሚናገሩ ሐሰተኞች አሉ። በየቤቱ የሚዞሩ ትንቢት ተነበዩላት። እናትሽ ዓለምን ትዞራለች አገሩን ትዞራለች አሏት። ከዛስ እጇ ላይ ሞተች እናቱ እናትየው። ከዛ ምን ትለኛለች? እግዚአብሔር ተናግሮኝ እንዴት ይዋሻል ትለኛለች ደውላ። እግዚአብሔር እኮ አይደለም የተናገረሽ፣ እግዚአብሔርን ላንቺ ነግሮሻል፣ መንፈስሽ መስክሮልሻል። ላንቺ እኔን አይ በሰው ነው የተናገረ። እና ሌቦች ለዋሹሽ እግዚአብሔር ምን ቤት ነው የሚጠየቀው? የኛ እግዚአብሔር እኮ ታማኝ ነው። ለአብርሃም እኮ ዘሮችን ወደ ግብፅ አወርዳቸዋለሁ፣ 300-430 ዓመት በባርነት ይቆያሉ፣ ከዛ ነፃ አወጣቸዋለሁ አለ። አብርሃም ሞተ። 100 ዓመት አለፈ፣ 200 ዓመት አለፈ፣ 300 ዓመት አለፈ፣ 400 ዓመት አለፈ። ከዛ 30 ዓመት ሲጨመር እግዚአብሔር ለአብርሃም የተናገረውን ኪዳን አሰበ። ከዛስ እስራኤልን ነፃ ያወጣ ዘንድ ሙሴን ላከ። አየ እግዚአብሔር ቃል ኪዳኑን አይረሳም። እንኳን ላንተ በቁምክ የገባልን ኪዳን ቀርቶ ሞተክ እንኳን ኪዳኑን አይረሳም። እግዚአብሔር ታማኝ አምላክ ነው። ሌቦቹ በዋሹት በውሸታቸው ምክንያት ግን ማን ነው የሚሰደበው? እግዚአብሔር። ብዙ ሰው እነሱ ዋሹኝ አይልም ታውቃለህ። ለምን? መንፈሳዊ ብስለት የለም። ሰው ሁሉ በየአዳራሹ እየዞረ መንፈሳዊ ታካሚ ነው። ብዙ ሰው እየኖረ ያለ በግሉኮስ ነው። ዋናውን ምግብ ይቅርታ፣ ስልክ ገብቶብኝ ነው። ዋናውን ምግብ እየበላ አይደለም። ዋናውን ምግብ እያስተጋባብኝ ነው። ስልክ ሲገባ ያስተጋባ። እንግዲህ በቅርብ ጊዜ መጣ የተባለው ወንድማችን ይሄ ነው። እንግዲህ አንዳንዴ ቀድመን ለመናገር ወይንም ፍርድ ለመስጠት ስለምንቸኩል መጽሐፍ ቅዱስ ስለዚህ አይነት ሰው ምን ይላል የሚለውን ስለማናቅ፣ ቅድም ስትናገሩ የነበራችሁ አቡና ማለት አሁን ሲያወራ የነበረው ነው ለማታውቁት። ወንድምና ስልክህን ቀይር እሺ። ቲክቶክ የምትገባበትን ሲም ካርድ ጨምረህ የሚደወልበት አታርጉ ፕሊዝ፣ በተለይ ላይቭ ላይ ቀጥል። አሁን እሺ እርምዬ። እና ምንድን ነው ልላችሁ የፈለግኩት እነዚህ ሰዎች በእግዚአብሔር ቃል ላይ የተመሰረቱ ስላልሆነ ሐሰተኞቹ ለሚነግሯቸው ትንቢት ተጠያቂ የሚያደርጉት እግዚአብሔርን። አሁን እኛ ክርክራችን ለዚህ እኮ ነው። አሁን ለምሳሌ እኔ ትንቢት ነገርከኝ፣ ከዛ ሳይሆን አየው አሀ ይሄ ሰውዬ ሐሰተኛ ማለት ነው ብዬ ከእግዚአብሔር ጋር ወዳጅነትን ቀጥላለ። ምክንያቱም ቃሉ አለኝ ምስክር፣ ምንም ችግር የለውም። ሰው በቃ እግዚአብሔር ቃል ሲመሰረት ማንም ሰው መጥቶ ሊተነብይበት ይችላል፣ ሊገምትለትም ይችላል። ነገር ግን እግዚአብሔር እንደማይዋሽ ስለምናቅ በህይወታችን ውሸት የሆነ ነገር ከሆነ ሰውየው የነገረን በእግዚአብሔር ቃል መሰረት ሐሰተኛ ነው ብለን እናልፈዋለን። ከዛ በኋላ አናስጠገውም ሰውየውን አጠገባችን። ምስኪን ወንድሞችና እህቶቻችን ግን ነቢዩ የተናገራቸው በቴሌቪዥን ስለሚያውቁት ሱፍ አድርጎ ስለሚያውቁት የእግዚአብሔር ሰው ሲባል ስለሰሙ ነቢዩ የተናገረው ንግግር ሁሉ እውነት ይመስላቸዋል። ጥላቸው ከማን ጋር ነው? ዋሸኸኝ ብለው የሚጣሉት እግዚአብሔርን። አይገርምም? ስለዚህ እኮ ነው እኛ ከተኩላች ሰዎችን ማዳን አለብን መታደግ አለብን የምንለው። ለዚህ ነው ቅድም ነግሬያቸዋለሁ። አንድ እህት አለች እዚህ ቲክቶክ ላይ ሐሰተኞችን በመደገፍ ነው የምትታወቀው። ሲታዩ ፈራጅ ላለመምሰል ይጠነቀቃሉ፣ ውስጣቸው ግን የኃጢአት መርዝ ስላለው ከእውነት ጋር መቆም ስለማይችሉ ነው እኛን የሚቃወሙት። የጽድቅ አቋም ስለሌላቸው በቅድስና ስለማይኖሩ ነው። አቡና እንደዚህ አፉ ሞልቶ ለምንድን ነው የሚናገረው ስለ ጽድቅ ስለ ቅድስና ካልከኝ፣ ኢየሱስ የሰጠኝን ፖዚሽናል የሆነ ቅድስናዬን ፕራክቲካል በሆነ ህይወት እየገለጥኩ እየተለማመድኩት ስለሆነ ነው። አለቅ አለቀ። ድፍረት አለኝ እግዚአብሔር ፊት አትንካ ያለኝን ላለመንካት፣ አታርግ ያለኝን ላለመንካት፣ በቅድስና ለመመላለስ ድፍረት አለኝ። መንፈስ ቅዱስ ያግዘኛል። ጸጋው የዳንኩበት ጸጋ ለኃጢአት እድል ፈንታ እንድሰጠው አይደለም የተሰጠኝ። ጸጋው ማመካኛ አይደለም፣ ነውርን ማድረግ አይደለም፣ ኃጢአትን ማጽደቅ አይደለም። ጸጋው የዳንኩበት ነው። ኃጢአተኝነትንና ዓለማዊ ምኞትን ክጄ የተባረከው ተስፋዬን ታላቁ አምላኬን መድኃኒቴን ኢየሱስን እንድጠባበቅ የሚያደርገኝ ነው። በጽድቅና ራስን በመግዛት እንድኖር የሚያደርገኝ ነው። እግዚአብሔርን መምሰል የሚያስተምረኝ ነው። አሁን ያወራው ልክ ፉከራ አይደለም። ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ነው ይለው ያልኩልክ ይሄ ቃል ነው። ጸጋው ኃጢአት ማድረግ አይደለም። የጸጋ ዘመን ነው በሚል ሰበብ መድረክ ላይ እየዘለሉ ከዛ አልጋ ላይ የሚዘሉ መድረክ ላይም አልጋ ላይም የሚዘሉ የጸጋ ዘመን ነው በሚል ሰበብ
የኢየሱስ ክርስቶስን ወንጌል ሳይሆን ራሳቸውን የሚሰብኩ ደግሞስ እህቶቻችንን እናት አባቶቻችንን በችግራቸው ሰበብ በማድረግ ኪሳቸውን የሚያወልቁ ወንበዴዎችን ስትመለከት ርህራሄ የሚሰማክ ለተዘረፈው ሰው ካልሆነ ለዘራፊ ከሆነ አዝናለሁ። እስቲ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ታክሲ ውስጥ አንድ ሰው ድንገት አንዲት ሴት ድንገት ሞባይሏን አጣች ወይኔ ተሰረኩ ብላ ጮኸች ዋው ብለ መታጨበጨበው ኪሷን ላወለቀው ሰውዬ ነው የምታዝነው ለሷ ነው የትኛው ሳይድ ላይ ናት እኔ የማዝነው ለተሰረቀችዋ ለደነገጠችዋ አሁን እኮ አንተ እያዘንክ ያለኸው ለዘረፋት እኮ ነው ላነቃት እኮ ነው ኪሷ ውስጥ ለገባው እኮ ነው ለሌባው እኮ ነው ሳይድ የምትይዙት እኮ እንዴ ለምስኪኗ እንራራላት እንጂ ለምስኪኗ እንራራላት እንጂ ኢየሱስ እኮ ሲቀባ እንደዛ ነው ኢሳይያስ ምዕራፍ 61 ላይ የእግዚአብሔር መንፈስ በእኔ ላይ ነው አለ ለዶች ወንጌል ሰብክ ዘንድ ቀብቶልኛልና አለ ለታሰሩት መፈታትን ከዛ አምላካቸው እግዚአብሔር የሚበቀልበት ለጽዮን አልቃሾች እነግራቸው ዘንድ በአመድ ፈንታ የክብር አክሊል በአዘን ፈንታ የምስጋናን መጎናጸፊያ ያደርጋቸው ዘንድ እልኮኛል አለ ብዙ ሰው ሀዘን ውስጥ እየከተቱ እኮ ነው እነዚህ ሰዎች እግዚአብሔር አይደለም የቀባቸው የእግዚአብሔር መንፈስ በኔ ላይ ነው ካልክ በአመድ ፈንታ የክብርን አክሊል ኢየሱስ እንዳደረገው ኢየሱስን በመስበክ እንዲደረግላቸው ታደርጋለህ ከዛስ በውርደት ፈንታ ክብርን ትነግራቸዋለህ እያዋረድካቸው ቤታቸውን እያፈረስክ አሁን እኮ ነብዩ ነው አንድ ሰው ያገኘ ነበር ባለፈው መጽሐፍ ልገዛ አንድ መጽሐፍ መደብር አገኘሁትና ነገረኝ ስለ ጓደኛው ሲነግረኝ ነብይ ነው ናዝሬት የሚኖር ነብይ በላይ ካርታ ሰጥቶት የእግዚአብሔር ሰው ነው ምናምን ምናምን ብሎት ካርታ ሰጠው ከዛስ ካርታውን ዋጠው ከዛስ ቢሊየነር ነኝ ይላል ቴሌቪዥን ላይ ቀርበላ የትኛው ወንጌል ነው የትኛው ወንጌል ነው የሰውን ካርታ በልተ የሰውን እንጀራ ዘርፈ ከዛ ወንድሙ ደወለልኝ ባለፈው ወንድሙ ደወለልኝ በአደባባይ ይቅርታ ካልጠየቀው እደፋለሁ አለኝ እንዲናቸው ደፋሮች ናቸው በአደባባይ እደፋለሁ የሚሉ ደፋሮች ነፍሰ ገዳዮች ናቸው እነግራለሁ እኔ አቡና ነኝ ትናንትናና ከትናንት ወዲያ ከእርኩሰት ዓለም ጌታ በክርስቶስ ኢየሱስ ምህረትና ጸጋ የታደገኝ ሰው ነኝ ትናንትና የኃጢአትን ጥግና ነውርን አቀዋለሁ የእግዚአብሔር ቤት መጥቼ ሳይ ግን ጠጅ ቤት የነበረው እርኩሰት እግዚአብሔር ቤት ሳየው ይሰቀጥጠኛል ያ ያዳነኝ ደም ያ የቀደሰኝ ደም ያ ከዛ ያስጠላዩት ትናንትና ምትዘባበትብኝ አንተ ከሐሽሽ የመጣ እና ኢየሱስ ከሐሽሽ አወጣኝ እሰይ ወንጌል እኮ ማለት ይሄ ነው ወንጌል እኮ ማ የዓለምን ምናምንቴዎች የሚያከብር እኮ ነው ኢየሱስ ወንጌል ስላልገባ እኮ ነው ስለ አቡና ምታወራ አቡናን እኮ ስታወራ ተያይዞ ወንጌል ታወራለህ እኮ ምክንያቱም ከጠጅ ቤት ከኩሰት ቦታ ከዓለም ቦታ ከአደንዛዥ እጽ ውስጥ የወጣ ዓለምም ስትጫወትበት ኃጢአት ሲፈራረቅበት የነበረን ግለሰብ ከወደቀበት አንስቶ እኮ ነው ያመጣው ታዲያ እዛ ነውር ሰፈር የነበረውን ህይወት እግዚአብሔር ቤት ውስጥ ስመለከቱ ውስጤ ቁጣ ይሞላኛል በኢየሱስ ደም የተዋጀች በመከራው የተወለደች በመንፈስ ቅዱስ የተመሰረተች መንፈስ ቅዱስ እውን ያደረጋት የእግዚአብሔር ንጽሕት ቅድስት የፊት መጨማደድ የሌለባት የእግዚአብሔርን ቤተ ክርስቲያን ሲያጨማድዱት ስመለከት አዝናለሁ። ሲያረክሷት ስመለከት አዝናለሁ። እናገራለሁ። አላልፍም እናገራለሁ። አማንን አስገባው ዳጃ አማን አስገባው። አይታል ሌብነታቸውን ስንገልጥ አይገባህም። ለምክንያቱም መንፈሳዊ ድንዛዜ ውስጥ ነው ያለው። ለምንድን ነው መንፈሳዊ ድንዛዜ ውስጥ ያለው? የእግዚአብሔርን ቃል ስለማታነብ ተንበርክከ ከመንፈስ ቅዱስ ጋር ህልውና ስለሌለሽ ስለሌለ ነው። ምንም ሌላ ነገር እየፈረድኩብህ ነው? አዎ የእግዚአብሔር ቃል ይለኛል ፈርዳለሁ። ከባሏ ውጪ የሄደ ሴት ዘሞተች ነው የሚባለው። ፈረድክባት ልትለኝ ነው? እኔ አይደለሁም ያልኩት፣ ዝሙት ያለው መጽሐፍ ቅዱስ ነው። በቃሉ ፈርዳለሁ። ቃሉ ያለውን ነው እላለሁ። ለምሳሌ በመንፈስ ቅዱስ ላይ ስድብ ቃል የሚናገር ስርየት አያገኝም ይላል መጽሐፍ ቅዱስ። ስትሰድበው ካየ በቃ አንተ እኮ ስርየት የሌለው ኃጢአት ሰራክ እልሃለሁ። እየፈረድኩብን አይደለም፣ ቃሉ ያለን ያልኩ። በቃሉ እንፈርዳለን፣ በእግዚአብሔር ቃል እንፈርዳለን፣ በእግዚአብሔር ቃል እንፈርዳለን። ያለውን እንላለን። እኛ አይደለም መዶሻውን የምንመታው፣ ቃሉ የተናገረው እውነተኛ አምላክ ስለሆነ በቃሉ ልክ የሆነውን ልክ፣ ስህተት የሆነውን ስህተት እንላለን። አይታል አንድ ታስሮ የተፈታ ነብይ አይታችኋል አለ። ኢሉሚናቲ ነው አለ ጠቅላይ ሚኒስተሩን። ኢሉሚናቲ ነው ኢሉሚናቲ፣ ጌታ ነግሮኛል፣ በጆሬ ስፈርሟል አለ። ስድስት ቀን አስገቡት እስር ቤት ቤት መንፈሳዊ ምክር ሰጡት፣ መንፈሳዊም ስጋዊ ምክር ሰጡት። ከዛ ወጣ። ትናንትና መጣና
ምን አለ ጠቅላይ ሚኒስተሩን ጀምሮ ይቅርታ ጠይቀ እግዚአብሔር የተናገረው ሰው ይቅርታ ይጠይቃል እንዴ ጌታ ካለ ይቅርታ ይጠይቃል እንዴ እኔ አልጠይቅም አባቴ ብሉኝ መንፈስ ቅዱስ ብሉኝ ኤርሚያስ ይቅርታ ጠይቋል እንዴ ያ የተገፈው ነብይ ሂድነትም ቢተ ኤርሚያስን አጥና በጥፊ የመቱት ሐሰተኛ ያሉት ኢየሩሳሌም ትፈርሳለች ጠላቶች እየመጡ ነው ሰባ ዓመት ምርኮ ተሰጣላችሁ ዳንኤል መጽሐፍ ላይ ኤርሚያስ የተናገረው ያ ዘመን እንደተፈጸመ መርምሬ ደረስኩበት ያለው ዳንኤል እውነተኛ ነብይ ግዞት ውስጥ ይወርዳል ይመታል ሐሳብ ግን አይቀይርም ምክንያቱም የተናገረውን ያቃል በእናት ማህፀን ሳለ ለየው ቀባው እግዚአብሔር ነው ያለው አየ እውነተኛ ነቢያቶች በእግዚአብሔር መንፈስ የሚነዱ ነቢያቶች መንግስታትን አይፈሩም ይሞቱለታል ስለ እውነታቸው ይሁን ኢሳይያስ እኮ በመጋዝ ተሰንጥቆ ነው የሞተው እውነቱን ግን አልቀየረም የእግዚአብሔር ሰዎች እውነት ቀይሩ አያውቁም ሚኪያስ የሚባለው ነቢይ ስለ እኔ ጥሩ ነገር አይናገርም እስቲ ጥሩት ደግሞ እሱን አለ ሌላ ነቢያት አለ ነቢይ አለ ሲመጣ ከዛ ይከናወንላሴ እውነቱን ንገረኝ ሲለው እውነቱን ነገር አለ ወተት አትመለስም አለ በጠፊ መጣው ምቱን ተቀብሎ ሄደ ሐሳብ አይቀየርም እውነተኛ ነቢይ እግዚአብሔር ተናግሮ እንዴታ ይቅርታ ጠይቃለ እንደ አብይ ማን ነው እግዚአብሔር ከነገረክ እግዚአብሔር እኮ የነገስታት ንጉስ ነው ኢሳይያስ ለዛ እኮ ነው ሐሳብ ያልቀየረው ኦዚያን በሞተበት በዛው አመት እግዚአብሔርም ከፍ ባለና ረጅም በሆነ ዙፋን ላይ ተመለከትኩት አለ አየክ ኦዚያን ይሞታል እግዚአብሔር ግን ከፍ ባለ ዙፋን አለ አብይ ያልፋል እግዚአብሔር ግን ከፍ ባለ ዙፋን ይቀጥላል መለስ አልፏል እግዚአብሔር ግን ከፍ ባለ ዙፋን ቀይራል ትራምፕ አልፏል እግዚአብሔር ግን ከፍ ባለ ዙፋን ይቀጥላል እግዚአብሔር ነው አይቀየርም አይለወጥም እሱን ቦልድ ነው የምትሆነው እግዚአብሔር ከተናገረ ዋጋ ትከፍላለህ ሐዋርያት እኮ በዘይት ቀቅሏቸዋል ቺፕስ አርጓቸዋል ቺፕስ የሰው ቺፕስ አርጓቸዋል እየተቀቀሉ ግን አይ ኢየሱስ ጌታ አይደለም ያሉት አላሉ ቺፕስ እየሆኑ አምነውት ሞቱ ለዚህ ነው ዕብራውያን ጻፊ ምዕራፍ 11 ላይ ሲነግረን አንዳንዶች በመጋዝ ተሰነጠቁ በሰይፍ ስለተገደሉ ይላል ግን ሐሳብ አልቀየሩም አይዲያ አልቀ ቲንካል ሁለት ጊዜ አላሰው ሲራቅ ሚሳቅ አብደናጎ ምን መጽሐፍ ቅዱስ ላይ ለታመኑት ለአምላካቸው ለእግዚአብሔር እኮ አይዲያ አልቀየሩም እንዴት አይነን ነብይ ነው ዘመኑ ላይ ያለው ሐሰተኛ ናቸው ስንል በእግዚአብሔር ቃል ማስረጃ ራያቸው ላይ በሚፈጸም ምልክት ያሳየንክ ነው እንጂ ተመቅኝተናቸው አይደለም በማስረጃ ይቅርታ ተጠይቃለ ጌታ ተናግሮ ሃሌሉያ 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 አሜን የእውነት አምላክ እግዚአብሔር እውነት በአደባባይ ወድቆ አይቀርም ሃሌሉያ ቀጥል ብራዘር ወንድሜ በጣም ደስ ስላለኝ መንፈሴ ስለተቃጠለም ቢነው ቀጥላ ቤላ ቀጥል መንፈስ ቅዱስ ካንተ ጋር ነው ብራዘር ቀጥል ሃሌሉያ እውነት ስትሰማ እውነት እግዚአብሔር ድምጽን ከተናገረ ሁለት ጊዜ እንኳን ሰባት አመታም ሲራቅ ቢሳቅ አብድናጎ ለዚህ የወርቅ ምስል ያ አልሰገደ በቶን ውስጥ ይበላል አለ ንጉሱ ሰባት ጥፍ አንድዱልኝ አለ ሐሳብ አልቀየሩ እንደዚህ አሉት ንጉሶ በዚህ ነገር ካንተ ጋር እንነጋገር ዘንድ አይገባንም ጠረቤ በጠረቤ እዛ ዙሪያ የምናወራበት ርዕስ አይደለም የምንሰግድለት አምላክ አለን የሰራዊት ጌታ እግዚአብሔር ይባላል አንደራደርም ለአንተ መንግስት የሰጠክ እሱ ነው ከአንተ መንግስት መውሰድ የሚችል እሱ ነው መንግስታት ያልፋሉ እሱ ግን አያልፍም እንደዚህ አሉት ከወደደ ፍቃዱ ከሆነ ሉዓላዊ ስለሆነ ቢወድ ያድነናል ከዚህ እሳት ለእሱ እሳት ምንም አይደለም እሳት የሚባለው ነገር የተፈጠረው እሱ እሳት ስለሆነ ነው ከእሳት ስለሆነ ነው እሳትን የፈጠረው እሱ ፈጣሪ ስለሆነ ነው ይህንን ሁሉ ካለመኖር ያመጣው ይህንን ነው አንነጋገርም ከአንተ ጋር በዚህ ጉዳይ ከዛስ ምን አሉት ቢያድነንም አሉት እግዚአብሔር ሊያድን ይችላል እውነት ባያድነንም አንሰግድም ድርድር የለም እሺ አላችሁ አለ ንግስናውን ሊያስከብር ያዘና ከተታች ከዛስ የከተቷቸውን ሰዎች የእሳቱ ወላፍን በላቸው አይገርምም የገቡበት ሰዎች ግን በእሳት ውስጥ መመላለስ ጀመሩ የሰው ልጅ የሚመስል አንድ ያልነበረ ግን ከነሱ ጋር አሁን የተገኘ እሳት ውስጥ አብሯቸው ይመላለስ ነበር የእግዚአብሔር ሰዎች ጭካኔ ያሳይቶናል ያ ዳንኤል አንበሳ ጉድጓድ ይጥሉታል እንጂ ሐሳብ አይቀየርም እግዚአብሔር ተናገረኝ ብሎ ነብይ ተብዩ ነብይ አይደለም
አይደለም ፐርሰናል ጥላቻ የለንም ግለሰቦች ላይ የለንም ግን እውነትን እንነግራለን የእግዚአብሔር ሰው ከሆነ እንዴት ሰው ሐሳብ ይቀይራል እንዴት ሐሳብ ይለውጣል ጌታ ተናገረኝ አብይ ኢሉሚናቲ ነው ብለህ እንዴ የእግዚአብሔር ሰው እንዴት እግዚአብሔር ሐሳብ አይቀይርም እኮ እግዚአብሔር ሐሳብ አይቀይርም እኮ ካልክ ነው በቃ እንዴ እነዚህ እኮ በየቅያሱ ነው ሐሳብ የሚቀይሩት አንዴ አብይ ለእግዚአብሔር ከእግዚአብሔር የተሰጠን መሪያችን ነው እግዚአብሔር የሾመ አሳይን ያደረገው መሪያችን ነው 30 አመት ይገዛናል አሉ 30 አመት ይገዛናል ራሱ ጤነኛ መልእክት እኮ አይደለም ዲሞክራሲያዊ ተሆነች አገር ላይ ተመርጣ ከዛ ሌላ ሰው ነው የሚሾመው አይደል እንዴ ሌላ ሰው አንድ የሚሾመው ዲሞክራሲያዊ አገር ላይ እንዴ ተው እንጂ ፖለቲካ ውስጥ አልገባም አምባገነን መንግስት ነው ያልከኝ ነው ሰውየውን ራሱ 30 አመት ይገዛል ስትለኝ እኮ ምክንያቱም አለቀም ብለው ሙጭጭ የሚሉት ዙፋናቸው ላይ አምባገነን መንግስታት ናቸው እንጂ ሌላ አይደለም ስለዚህ በየቀያሱ ሐሳብ የሚቀይሩ ከዛ ዜና ያነበቡ ሐሳብ የሚቀይሩ አንድ ሴት ከካናዳ ባለፈው ደወለችልኝ ከካናዳ ውስጥ አለችኝ ካናዳ ውስጥ አልኳት የሆነ ሲዝን አለ አለችኝ ክረምቱ ሊገባ በጋው ሊወጣ ሲል ጫቆች ይቃጠላሉ አለች እና ቢቢሲ ላይ የተነገረ ነበር አለች ከዛስ ወንድማችን የካናዳ ትቃጠላለች በሚል ራስ ገባ ከሁለት ሳምንት በፊት እኮ ካናዳ እየተቃጠለች እንደሆነ ቢቢሲ ዘግቧል እነዚህ የቢቢሲ ተንባዮች ከእናንተ ሜትሮሎጂ ይሻለን ሐሰተኞች ስለ እውነተኞቹ አይደለም እናወራው ከእናንተ ሜትሮሎጂ ይሻለናል ሜትሮሎጂ ቢሸውደን በህይወታችን ላይ ቢሸውደን ቢያንስ ቢሸውደ ዛሬ ዝናባማ ነው ይለንና ጃንጥላ ይዘን እንወጣለን እንት ሹራብን ደርብና ከዛስ የሚሞቀን ከሆነ እናወልቀዋለን ህይወታችንን አያሳጣን እናንተ እኮ ህይወትን የምታሳጡት መድኃኒት እኮ ነው የምታስጠሉት የሰው መድኃኒት አስጠላችሁ እናት አባትን እኮ ነው የምትገሉት ይህቺ የእግዚአብሔር ፍቃድ አይደለችም ብላችሁ እኮ በ20 ዓመት በትዳር የተሳሰሩትን ሰዎች እኮ ነው የምታፋቱት ሜትሮሎጂ እኮ ተንቢዮ ቢሸውደን ይሻለናል ፀሐያማ ነው ይለናል ልብስ እናወልቅና በቃ ሪላክስ እናደርጋለን ከአየሩ ጋር ምንም ችግር የለም ዝናባማ ነው ብሎ ሊሸውደን ይችላል እናንተ እኮ ትዳር ነው የምትበጠብጡት እናንተ እኮ ሰው እግዚአብሔር እንዳይሄድበት የሚፈልገው ሀገር ላይ ውጣ ተከናወን እግዚአብሔር ከአንተ ጋር ቀድሟል ብላችሁ እህቶቻችንን እኮ አረብ ሀገር ሄዳችሁ የምታስገድሉ ያለ እግዚአብሔር ፍቃድ እኮ የምታስገድሉ ሰዎች ናችሁ እግዚአብሔር ሂጂ ሳይላት እንድትሄድ የምታረጉ በቀመጪን እንዴ እናንተ እኮ የምትፈልጉትን ሰው ከማይፈልገው ሰው ጋር የምታጋቡ እኮ ናችሁ እግዚአብሔር እንድትጋቡ ብሏል ብላችሁ የውሸት እኮ ነው ህይወታችሁ ታዲያ ለነዚህ አውሬዎች ነው እንዴ የምንከራከረው እኛ ለነዚህ አውሬ ነው እንዴ ጠበቃ የምትሆኑ በሰው ህይወት ቁማር ለሚጫወቱ ሰዎች ስለዚህ ቀድም የተናገርኩትን ብዬ ልጨርስ በሶስት ምክንያት ስለ ሐሰተኛ ነቢያቶች እንናገራለን የመጀመሪያው ከኛ እምነት ውጪ ያሉ ሌሎች ሃይማኖቶች ወንጌል ስንሰብካቸው እናንተ እንዲና እንዲናችሁ ብለው ከነዚህ ከሐሰተኛ አስተማሪዎችና ነቢያቶች ልምምር ተነስተው የክርስትናችንን መንገድ እንዳይቀበሉ የሚያደርጉ እንቅፋት ስለሆኑ ለማያምኑ ሰዎች እነዚህ ሰዎች ከኛ ወገን አይደሉም ብለን እናገራለን። ሁለተኛ አዳዲስ ክርስቲያኖች ኢየሱስን ያልመሰለ ህይወት ከነዚህ ሐሰተኞች ቀርተው ከነሱ በአስተማሪነት ስለሚቀድሙ መሪዎቻችን ናቸው ብለው ስለሚከተሏቸው የህይወት ልምምዳቸውን ተከትለው ሌላ ሐሰተኛ እንዳይፈራብን ኖ ኢየሱስ እንደዚህ አይደለም ህይወቱ ብለን ለአዳዲስ ክርስቲያኖች እንመሰክራለን። በሶስተኛ ደረጃ ግን ለሌቦቹ እናገራለን። ሌብነታቸውን ከተው በአደባባይ ይቅርታ ከጠየቁ ልክ ዘኪዮስ ቤት ውስጥ ኢየሱስ ሲገባ የኢየሱስ መገኘት ያለምንም ወቃሽነት ያለምንም ከሳሽነት የኢየሱስ መገኘት በራሱ ብቻው ኢየሱስ ሲገኝ ዘኪዮስ ተነካ። በድዬ ከሆነ አለ 3 ጥፍ ከፍላለሁ አለ አውጣ። አይ ኢየሱስ እኮ ያለበት ህብረት ውስጥ ንስሐ እኮ ተገባል ምህረት እኮ ታደ ይቅርታ ትጠይቃለህ እኮ ኢየሱስ ቤትክ ሲገባ እኮ ታለቅሳለህ እግዚአብሔር ሆይ መልሰኝ ትላለህ እኮ ኢየሱስ ቤትክ ሲገባ ንስሐ ገባ ማን ዘኪዮስ ማን ስለተገኘ ትናንትና የዘረፋቸውን ከሮም መንግስት ጋር በመመሳጠር ቀራጭ ስለሆነ ታክስ ኮሌክተር ስለሆነ ገንዘብ ሰብሳቢ ስለሆነ በሐሰት የሰበሰበውን በግፍ የነጠቀውን 3 ጥፍ መልሰዋለሁ አለ ማን ዘኪዮስ። ልክ እንደ ዘኪዮስ ኢየሱስ በእኛ መልእክት በኩል ልባችሁን አራርቶትና ድንጋዩ ልባችሁ ተሰብሮ ከሆነ የሰረቃችሁትን ለድሃ ሰጣችሁ
የሰረቃችሁትን ለበላችኋቸው ሰዎች መልሳችሁ የእግዚአብሔር ቤት ባሪያ እንድትሆኑ ነው በሶስተኛ ደረጃ የምንናገረው ገንዘብ ከሆናችሁ አንዳንዶቻችሁ ግን ፍጹም መጀመሪያም የእግዚአብሔር አገልግሎት አይደላችሁም ፕሮፖዛል ቢዝነስ ፕላነሮች ጋይዳችሁ ምን በሰራ ያዋጣኛል ብላችሁ አገልጋይ ብትሆኑ ህዝቡ የዋና ምስኪን ስለሆነ ብዙ ገንዘብ ይሰጣችኋል ተብላችሁ ነው ቢዝነስ የጀመራችሁት አዳራሽ ከፍታችሁ ልክ ሰው ሱቅ ከፍቶ ልብስ እንደሚሸጥ ሰው ሱቅ ከፍቶ ጨርቃ ጨርቅ እንደሚሸጥ ልክ እንደዛ አዳራሽ ከፍታችሁ የተቀባ በሚል መጽሐፍ ቅዱስ የመሰረት በሌለው ያሰት ትምርታችሁ ዘይት እየቸረቸራችሁ ያላችሁት አንድ የተቀባና ቃልን ኢየሱስ አንድ የተቀባና ቃልን ኢየሱስ እኛ ሁላችን በርሱ ያለን ደግሞ ከቅዱስ ቅባት ማለትም ከመንፈስ ቅዱስ ተካፋዮች ነን እንጂ የተለየ ተቀቢም ተለቅላቂም የለንም የለንም በርከክላለው አባትነት በሚሰየምበት በአፊት እንበረከካሉ ይስማኛል ልጅ ነኝ ልጅነት አይበላለጥም ነብይንትና በልጅነት አይበልጠኝም መጽሐፍ ቅዱስ ለተቀበሉት ሁሉ ግን በስሙ ለሚያ ነው ለነርሱ እግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ከልጅነት የሚበልጥ ስልጣን የለም አባ አለዋለሁ አባ የናቴን ነገር አባ አባቴ አልዳነ መልስልኝ አባ ኢየሱስን ግለጥለት በህልም ተናገረው በራእይ ተገለጥለት ቃሉ እንዲበራለት አርግ ስናገር ሞገስ ስጠኝ አባ ቤታችን ያለ እርግማን አለ ስበር አባ ቤታችን ውስጥ ጥያቄ አለብን አባ መልስ ስጠንላለሁ ልጅ ነኝ ይስማኛል አባቴ ነው አቤት ይለኛል ለዚህ ነው ሮሜ መጽሐፍ ምዕራፍ 8 ላይ ሲናገር አባ አባት ብለን የምንጮህበት የልጅነት መንፈስ ተቀብላችኋል እንደገና ትገዙ ዘንድ የባርነትን መንፈስ አልተቀበላችሁ የልጅነት መንፈስን የተቀበላችሁ ልጅ ነኝ የዩ ጩፋ ልጅነት ካንተ ልጅነት የሚበልጥ የሚመስልክ እግዚአብሔር በጣም በሱ ጋር ጥር ባንተ ጋር ሩቅ የሚመስልክ ቤተ መቅደሱ ነክ እነተኛ ክርስቲያን ኮንክ አንተ ውስጥ በልብ ካለ በመንፈስ ቅዱስ እግዚአብሔር አየክ ስለዚህ ወደ እነተኛው የመጽሐፍ ቅዱስ ትምርት እንድትመለሱ ነው ምንናገር የመጽሐፍ ቅዱስ ይልሰማል ስለናትክ ይሰማል ስለአባትክ ይሰማል ስለዚህ ቆኖ ስለ ኢየሱስ ይነግረ መጽሐፍ ቅዱስ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነውና በኃጢአታችን ሊራራልን የማይችል ሊቀካን አይደለም የተሰጠን ጨካኝ ሊቀካን አይደለም ያለን ምክንያቱም ህመማችንን ያቀዋል ተገፍተካል መገፋትን የሚያቀ ኢየሱስ አለ አባ ተገፋው ስትለው ይሁን ዝም ብሎ በመለኮታዊ ማንነት ብቻ እንደሰ ሰውም ስለሆነ ፍጹም ሰውም ስለሆነ ፊል ያደርጋል ህመምክ ያመዋል ይስማዋል ይመልስልሃል ያዝንልሃል ይራራልሃል እነዚህ አውሬዎች ግን አይራሩልህም ጸሎት በትላቸው በጋርዶቻቸው አስገፍተው እዛ ቀድም የጸለይኩበት ዘይት አለ እሱን ገዝተው ሂድ ነው የሚሉክ አየክ ዘይቱ ላይ ለመጸለይ ለዘይቱ ቅርብ ናቸው ሰዎች ዘይቱ ላይ ለመጸለይ ቅርብ ናቸው ሰዎች አንተ ለግን ለመጸለይ ሩቅ ናቸው ኢየሱስ ግን ቅርብ አምላክ ነበር እኛ እኮ የኢየሱስ ተከታዮች ነን የኔ ኢየሱስ ያቺ ገንዘቧን የጨረሰች መጽሐፍ ቅዱስ ነው በነገራችን ኢንቴንሽናሊ ነው ገንዘቧን ለባለ መዳኒቶች ሰጣ ጨረሰች ይለናል ኢየሱስ ጋር በገንዘብ አይመጣም ማለት ነው ሲጨርስ ነው የምትመጣው ያለ ገንዘብ ነው የምትመጣው ጨረሰች ሴትዮዋ ከዛስ የልብሱን ጫፍ የነካውት እንደሆነ እድናለው አለች በዝም መሃል ሄደች ነካች ጫፍ ነው የነካችው አላቀፈችው ጫፉን ነካች የኔ ኢየሱስ ደግ ነው ዞራልና እንደዚህ አለ ማን ነው የነካኝ ኃይል ወጥቷል ከኔ አለ ጴጥሮስ ሐዋርያቱም ጴጥሮስም እንደዚህ አሉ እንዴ ኢየሱስ ይሄ ሁሉ ሰው ያጋፋ እንዴት አንድ ሰው ነካኝ ትላለህ እንዴት አንድ ሰው ነካኝ ትላለህ ኖ ተነክቻለሁ አለ ኢየሱስ ከዛስ እየፈራች እየተንቀጠቀጠች መጣ ወደቀች ሌሎቹ ሁሉ ለህክምና ገንዘብ ጠይቀዋታል እሱ ግን እንደዚህ አላት አንቺ ሴት እምነትሽ እኔ ሁሉ አላለም ትሁት እኮ ነው የኔ ኢየሱስ የናንተ ኢየሱስ እነዚህ አውሮች ልብ ውስጥ እንድትወጡ እንፈልጋለን ከልባችሁ እነሱን አውጣታችሁ ልባችሁ ውስጥ ኢየሱስ ትሁቱን እንድትሾሙ እንፈልጋለን ጠይቃቸዋል ኢየሱስ እንደዚህ አለ እምነትሽ አድኖሻልና በሰላም ሂጅ ኢየሱስ በሰላም ነው እንጂ የሚሸኝክ በገንዘብ አይሸኝህም በገንዘብ አይሸኝህም ኢየሱስ በሰላም አንተ ሰላም እኮ ታጣለህ እነዚህ ሰዎች ጋር ስትሄድ ጥቂት የደፈረሰ ሰላም ይዘህ ሄደ ሙሉ ድፍርስ ያለ ሰላም ነው የሚኖር ከዛ በኋላ ምክንያቱም እላያቸው ላይ የሚሰራው ዊችክራፍት ስፒሪት ነው እንጂ ሆሊ ስፒሪት አይደለም መንፈስ ቅዱስማ እሱ እኮ መለኮት ነው የስላሴ ሶስተኛ አካል እኮ ነው መንፈስ ቅዱስ ጨዋ ነው ሲመጣ ራሱ ሊያረሰርስ ነው ኢየሱስን ሊሰብክ ነው
ከነዚህ ሰዎች ትምህርት ከነዚህ ሰዎች ስህተት ውጡ ሐሰተኞች ናቸው አትከራከሩላችሁ እህቴ ሊያ በአደባባይ ንሳ እንድትገቢ ሪፔት እንድታረጊን ጸልያለን ጠይቅሻለን ዛሬን ጠይቅሻለን በንሳ እንድትመለሽ የወገሹ ከእግዚአብሔር ቃልና ከመንፈስ ቅዱስ ሐሳብ ጋር ሳይሆን ከሰዎች ሐሳብ ጋር ነውና የወገሹ ለሚበላው ነው እንጂ ለሚበሉት አይደለምና ኢየሱስ ከመስኪኖች ጋር ነው አንቺ በድንገት እንድትወገር የመጣችው አቆ መስኪናት ያላ በክፉ ሊፈርዱባት ያለሽ ግን ደግመሽ አጣጣ አትስሪ ያላት ኢየሱስ ከአጥያት ጋር አይተባበርም አንቺ ግን ከሌብነት ጋር ተባብረሻል ከንግድ ጋር ተባብረሻል ሰውየውን ደግፈሽዋል ማለት አሜን ብለሽዋል ማለት ዘይቱ ልክ ነው ብለሻል ማለት ነው በተዘዋዋል እኔ ንሳ እንድትገቢ ጠይቅሻለሁ ጌታ ኢየሱስ ይባርካችሁ ተባረኩ አቡና የእግዚአብሔር ዘመንህን ያለምልም በጣም በጣም ገራሚ ነገር ነው በቃ ሌላ ምን ማለት ይቻላል ሳሚዬ እየተወደድክ እንግዲህ ትንሽ ትንሽ ደቂቃ ልስጣችሁና ለኤርሚ ትንሽ ሰፋ ያለ ጊዜ መስጠት ፈልጋለሁ ኦኬ እኔ ጋ እኮ ትንሽ ለሊት ነው ያ ሚቱ በቃ የጌታ መንፈስ ተመዳት ይችላል እሱን እኮ ነው የምልህ የሚገርም መንፈስ ነው ያለውና አም አሜዝድ አቤላ የጌታ ኢየሱስ ይባርክ በጣም በእውነት በጣም ልባርክህ ወዳለሁኝ አሁን አሁን እየገባኝ የመጣው ነገር በሐሰተኛ ነቢያትም በክርስቶስ ኢየሱስ እውነተኛ ደቀ መዛሙርቶችም መካከል በሚወልዷቸው ወይንም በሚያፈሯቸው ከበታቻቸው ባሉ ፍሬዎች የባሰ ነገር እየመጣ እንዳለ ነው የምመለከተው። ለነገሩ ኢየሱስ ክርስቶስም እንደተናገረው ዮሐንስ ምዕራፍ 14 ቁጥር 12 ላይ ዮሐንስ ወንጌል ላይ በእኔ የሚያምን እኔ የማደርገው ከዚህም የሚበልጥ ነገር ያደርጋል አለ። እና ይሄ የወልደቱ ሂደት ነው። ከጌታ ተወልደን ከሆነ እግዚአብሔር በእኛ መስመሩ ይሄ ነው ያልተባለ እየጨመረ የሚሄድ መጽሐፍ እንደሚናገር የጻድቅ ሰው መንገድ እንደ ንጋት ብርሃን ነው ተብሎ እንደተጻፈ ሃያላን እየተወለዱ ነው። ባጭሩ በጣም የሚገራርሙ ሃያላን እየተወለዱ ነው። በእውነት ጠላት ግራ ገብቶታል ደንግጧል። እግዚአብሔር ታላላቅ ነገሮችን ያደረጋል በመካከላችን። እኔ ስለ አቡና እግዚአብሔርን እጅግ አድርጌ አመሰግናለሁ ስላለው ቦልድነስ። ከዚህም በላይ እግዚአብሔር እንዲያበዛለት እሱ የተናገረ እየጸለይኩኝ ነበር። ባይዘወይ ያስተጋባብኝ ስለሆነ እሺ አቡና እሺ ባይዘወይ እንትን ሲል እንደዚህ ስልክ ገብቶ ሲያስተጋባባችሁ ሚውታን ሚውት ማድረግ መፍቴ ነው። ካልሆነ ደግሞ ቲክታኩን ዘግቶ እንደዚህ ዘግቶ ድጋሚ መክፈትም መፍቴ ነው ወጥቶ ወርዶ ከመግባትም። እና በጣም እግዚአብሔርን አመሰግናለሁ በእውነት። ኦኬ ቀደም ላይ ጀመርኩት ምንድን ነበር መንፈሳዊ ውጊያ ላይ ነው ያለነው። ሊትራሊ ይሄ ስፒሪቹዋል ዎርፌር ነው። የጌታ ነገር ግድ የሚላችሁ ሰው እኛውን ባልናገርም ደስ ይለኛል። የእውነት በጌታ ፊት ባልናገርም ደስ ይለኛል። እንደው እርሶም ይሞክሩት አይነት ነገር ውስጥ አይደለም ያለ ነው። እኔም ደግሞ እስቲ ለማለት አይደለም እየመጣሁኝ ያለሁት የጌታ ልጆች ከሆናችሁ የእውነት ነገር ግድ የሚላችሁ ከሆናችሁ ለሚናገሩት ሰዎች ሰፖርቲቭ እንሁን። በምን ሰፖርት እናደርጋቸው? በጸሎት። በምን ሰፖርት እናደርጋቸው? የእግዚአብሔርን ቃል ሲናገሩ ከበታች በመጻፍ። በምን ሰፖርት እናደርግ ከተባለ እንደዚህ አይነት እውነትን የሚያጎሉ ፕላትፎርሞች ሪፖርት እንዳይደረጉ ታብታብ በማድረግ በመናምን እናደርግና ይሄ ሁሉ አገልግሎት ነው። ይሄ ሁሉ አገልግሎት ነው። ስለዚህ እኔ አቡና እግዚአብሔርን ስላንተ እጅግ አድርጌ አመሰግናለሁኝ። አንተ እየሰራ ያለው ስራ በጣም የበረታ ስራ ስለሆነ በጣም ደስ ይለኛል። እና ግን ደግሞ ጥሩን ጎን እንደዚህ ከተመለከትን በኋላ ወደ መጥፎ ጎን ደግሞ ስንሄድ ኢየሱስ ክርስቶስ በመድር በነበረው አገልግሎት ሲናገር በማቴዎስ ወንጌል ምዕራፍ 23 ላይ እንደዚህ ብሎ ይናገራል እናንተ ግብዞችና ጻፎች
እናንተ ግብጦች ጻፎችና ፈሪሳውያን ዮሐንስ ወንጌል አሚን ማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ መንግስተ ሰማያትን በሶፊት ስለምትዘጉ ወዮላችሁ እናንተ አትገቡም የሚገቡባትም እንዳይገቡ ተከለክላላችሁ እናንተ ግብጦች ጻፎችና ፈሪሳውያን በጸሎት ርዝመት ያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ ስለዚህ የባክን ፍርድ ተቀበላችሁ ቲ ፋሲል ሚውታርጊ አድርገታ ኮማን ማኖ በጃስ ያጀበኛለው ይደስ ብሎ ይነፍ ይቀጥላል አንተን ጆይን አስገባው ወንድምነት ወዳጄ ሆስቱስ የጌታ መክሊት ጆይን አስገባው አንዴ በመክሊት ቦታ አስገባውና የምስራች አለን በነገራችን ላይ ካውንስሉ አሁን ምን ላቸው ሰዎች ሁሉ አግዷል ዘይርቻቾቹ ይሄ ማለት እግዚአብሔር ከኛ ጋር እየተዋጋ መሆኑን ማሳያ ነው ስሙ ወዳጄ yes yes አንዴ ጆ ስለሆነ ሪፖርቱን እንትን ያደው የነገረኝ አሁን ደውለው እሱ ገብቶ እንዳነበበ ሰው እኔ ስላላየሁት ማለት ነው ይነግረናል እግዚአብሔር ይመስገን አሜን ግባ ማጆይ አንድ ቁጥር ፍጁዬ አንድ ቁጥር ፍጁዬ ግን አንድ ሰው ይጎላልና ለዛ ነው ዝም ያልኩት ሙሉ አይደለም ነው ሚጎልሷል እናውራበታለን ጌታ መልካም ነው ሪሜምበር ግን አሁን ይሄንን ስላችሁ ቆይ አንድ ቁጥር ይቀረኛል እዚህ አሰለምና ይላል ሳሚ እንቅልፍ የለም እዚህ አንተኛ ኤርሚ ይሄንን የመሰለ ስራ እግዚአብሔር እየሰራማ እንዴ እነኔ መሰለ ስራ እየሰራ እግዚአብሔር አንተኛም ደምት የሚለው ነገር ረፍት ስለሆንኩኝ ምን ነገላለሁ ነክቷል እኮ 426 ነውኛ ጋ ጌታ ይባረክ በጣም ደስ የሚላችሁ ነገር ልንገራችሁ እንደም ማብት ነበርና ሰገሪ ነበር የቢት ግዛት ፎርሙላ ተናግሬ ነበር እሱን መለስበታለኝ አሁን የሆነ ያለው ነገር ኦሬዲ እግዚአብሔር በደምጽ ያሰማኝ ነገር ስለሆነ ማለት ነው ኦኬ እሱን መለስበታለን አሁንም ልናገርበት የማስበው ሐሳብ ስለሆነ ቁጥር 15 ማቴዎስ ወንጌል ምዕራፍ 23ን እያነበብኩኝ ነው ያለሁት ቁጥር 15 እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ለታሳመኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ ቀደም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ምን አለ ነው ያልኳችሁ በእኔ የሚያምን እኔም አድርገውን ከእኔም የሚበልጥ ነገር ያደርጋል ብሎ ተናገረ አያችሁ ኢየሱስ ኃያላንን እንደሚወልድ እየተናገረ ያለ ነው ኃያላን ይወለዳሉ የበረታ የእግዚአብሔር ሥራ በእኛ በልጆቹ ይደረጋል ብለን ስናምን at the same time ደግሞ እነዚህ የመበለቶችን ቤት የሚበሉ by the way እነዚህ ሰዎች እኮ መንግስተ ሰማያትን ትዘጋላችሁ እናንተ አትገቡም ሌሎችም እንዳይገቡ ተከለክላላችሁ ብሎ ያላቸው ሰዎች ወንጌል እኮ ሰባኪዎች ናቸው can you imagine የታገኘው ካላችሁ ይሄው እናንተ ግብዞችና ጻፎችና ፈሪሳውያን አንድ ሰው ለታሳምኑ አማኝ ሊያደርጉ አይሁዳዊ ሊያደርጉ በውሃ አጥምቀው የአብርሃም ዘር ሊያደርጉት የሚሄዱት የወንጌላዊ አይነት አካሄድ አላቸው በቃ በየብስ ይሄዳሉ በባህር ይሄዳሉ በባህርና በደረቅ ስለምትዞሩ በጣም በቃ በትጋት ነው የሚሰሩት ግን ግብዞች ናቸው ፈሪሳውያን ናቸው አስመሳዮች ናቸው እግዚአብሔርን የሚያስደስት ህይወት የላቸውም ላይላያቸውን አጥርተው ለሰው ደስ የሚል መልክ ያያዙ ናቸው እግዚአብሔር ግን ሲመለከታቸው የሚያምኑ በእናንተ ስብከት የሚያምኑ ሰዎች ከእናንተ የባሱ የጥፋት ልጆች የገሃነም ልጆች ናቸው ብሎ መሰከረባቸው ይሄን ያለው ኢየሱስ ክርስቶስ ነው አዎ እየተወለዱ ነው ልጆች እየተወለዱ ነው ለክፋት አልተወለድንም ለጥፋት አልተወለድንም ሰዎችን ዲሲቭ ለማድረግና የመበለቶችን ቤት ለመብላት አልተወለድንም የመበለቶችን ቤት የሚበሉ የሚወልዷቸው ልጆች የነሱ ቢጤ ወይንም ከነሱ የባሱ ክፎችና ቀማኞች የሰው ኪስ የሚገቡ የመበለቶችን ቤት የሚዘርፉ ናቸው
በሰበብ አስባቡ ደግሞ በምን ምክንያት ካላችሁ በጸሎት ርዝመት እየጸልዩ እንጸልይ ምናምን ብለው ከዛሳ የማይተዋት ዋና አጀንዳቸው የመበለቶችን ቤት መብላት ነው። እንዴ ይሄንን ሁሉ የእግዚአብሔር ቃል ይዘን እንዴት ዘይት የሚነግደውን ሰው ያትቃውሙ ብላችሁን ሽንጣችሁን ገትራችሁ ትከራከሩናላችሁ? ወገንተኛነታችሁን ያሳያችሁ የማን ልጆች ናችሁ? የነዚህ አይነት ና ሳሚ የምንድነው ኔትወርክ ምንድነው የሆነው? ፋት ልጆች ናቸው መጣን ያስቸግረና ኢትዮጵያ ነው እንደለው አሚ የኢትዮጵያ ኔትወርክ አስመጣልከው አሜሪካንን እያሰደብከን ምን ሆነ? ኔትወርክ አስቸገረ እንዴ? ኔትወርክ በጣም ነው። አዎ ኔትወርክ በጣም ቆራራ። ወይ ያንተ ነው ወይ ታብ እና ኮፒ ሊንክ ሼር አልተደረገም። አዎ ወይ ታብ እና ኮፒ ሊንክ ሼር አልተደረገም። በዚህ አጋጣሚ ጆካ ጋር ናቅ ሊሆን ይችላል አስገብቻለሁ። እሺ ሳሚ ድምጽ አጥፍተሃል። ይሰማል? አሁን ይቀጥል። አዎ ዋይፋዩን አጠፋሁት። እስቲ ዋይፋዩ ከሆነ ችግሩ ጌታ ይባረክ። እና ይኸውላችሁ እየተነጋገርን ያለ ነው ወገንተኛነታችን ከማን ጋር ነው? የመበለቶችን ቤት ከሚዘርፉት ወገኖች ነን ወይስ ደግሞ የመበለቶች ቤት እንዳይዘረፍ ከሚናገረው ከክርስቶስ ኢየሱስ ትውልድ ወገን ነን? አያችሁ ይሄ ግልጽ ነው። ቅድም አቤላ ሲናገረው ነበር እንዴ የተዘረፈው ሰው ሲጮ የዛን ሰው ህመም ትታመማለ እንጂ ለሌባው ታጨበጭባለ እንዴ? ለሌባ የሚያጨበጭቡ ሰዎች እግዚአብሔር በዙፋኑ ላይ አለ። ማንንም ጀንጅነን ማንንም ሰብከን አማንሻ የዛሬ ስንት ዓመት ተኩላ በምክር ብዛት በግ ሊሆን አይችልም ብሎ የሰራው ያስተላልፈው መልእክት አለ። ፓተንት ራይት አንወስድም የሱ ነው። ተኩላ በምክር ብዛት በግ ሊሆን አይችልም። ተኩላ ተኩላ ነው። የሚገሰጸውን እንገስጻለን፣ የሚመከረውን እንመክራለን፣ የሚሰማውን ደግሞ እናስተምራለን። ይሄ የኢየሱስ መንፈስ ነው። የክርስቶስ ኢየሱስ መንፈስ ዝም ብሎ የሚቅለሰለስ አይደለም። ጅራፍ መስራት ሲያስፈልግ ጅራፍ ሰርቶ ገብቶ ወንበዴዎችን ከቤተ ክርስቲያን ውስጥ ከቤተ መቅደስ ውስጥ የሚያስወጣ መንፈስ ነው። እስቲ አንዳንድ ሰዎች የሚመስላቸው ነገር ስላለ ያንን ነገር አሁን የኔን ትንሽ የጠብታ ጠብ ለማድረግ ያክል እነዚህ ሰዎች መነካታቸው የእግዚአብሔር ስም መሰደብ የሚመስላቸው ሰዎች አሉ። ይሄ አንዳንዶቹ በየዋህነትና ባለማወቅ፣ ሌሎቹ ደግሞ እነሱን ለመሆን ባላቸው ፍላጎት ውስጥ የሚመጣ ነገር ነው። ስለዚህ የሐሰተኛ ነቢያቶች መዋረድ፣ የሐሰተኛ አስተማሪዎች መዋረድ፣ የክርስቶስ ኢየሱስ ስም መሰደብ የሚመስላቸው ሞኞች ሰዎች አሉ። ቅድም የነገርኳችሁን ቃል ሄደን እናንብበውና ምን እየተባለ እንደሆነ እንረዳ። ዝም ብለን ደጋግመን በቃላችን ስንለው ከቃሉ እየራቀን የእኛ እንዳይመስል ሐዋርያት ሥራ ምዕራፍ 19 እንደዚህ የሚል የእግዚአብሔር ቃል አለ። በሐዋርያት ሥራ ምዕራፍ 19 ከቁጥር 14 ጀምረን እንመልከተው። የካህናት አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩት። ምን አደረጉ? አንድ ቁጥር ከፍ ብለን እንመልከት። እሺ ቁጥር 13 እንመልከት። አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ ስም እናምላችኋለን እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። ከየት አምጥተው ሲባል ሰምተው እና ታዲያ ጌታን ማገልገል ጥሩ ነው፣ ጥሩ ፍላጎት ነው ምናም ተብሎ አይደለም የተዘጋው። አየ ሲባል ሰምቼ የሚባል አገልግሎት የለም። አሁን እኮ በሰውኛ ስታስበው እኮ ቀና ነው የሚመስለው እኮ። አንዳንድ ሰዎች ጌታ ኢየሱስ ክርስቶስን አላመኑበትም፣ ግን ቸርች ውስጥ አድገው አጋንንት ላይ እንዴት እንደሚገሰጽ ተምረዋል። ያንን ነገር ማምጣት ስላልቻሉ፣ አጋንንትን ገስጸው ማስወጣት ስላልቻሉ ሕይወታቸው ኢየሱስን ስለማይመስል
ብዙዎቹ ዛሬ እዚህ ደረጃ የደረሱት ድራማ ሰርተው ነው። በገንዘብ የሚቀጠር ስክሪፕት ጽፈው የሚሰጡት እኔ ግሪን ሳነሳ ተወድቃለ እዩ ጩፋ ግሪን ሳነሳ ተወድቃለ ይሄ ውሸት አይደለም። በዶክመንተሪ የተሰራ መንግስቱ በለጠ የሚባል ሰው አጋንንት አለብኝ ብሎ ድራማ ሰርቶ 5 ሚሊዮን አጋንንት ወጣለኝ ብሎ ጮሆ ወድቆ አይተናል። ዝነኛነቱ ይወጣው ዝነኛ ለመሆን ፈልጎ ይሄንን ድራማ እንዳሰራ በተጨባጭ ዶክመንተሪ ተሰርቷል። ዛሬሳ የኡነት አጋንንት ሊያስወጣ የኡነት መንፈስ ያለበት ሰው ሴት ደቡብ አፍሪካ ፍለፊቱ ስትመጣ በምን ኃይሉ ያስወጣት? በእንደው ይሄ ከኋላና ከቀኝ የሚይዟት ይዘዋት ነው እንጂ ቢለቋት ኖሮ ልክ እንደነዚህ ሰዎች ተነስተው እርቃኑን እስኪቀር ድረስ እስኪቆስል ድረስ ተደበደበው ነበር። መንፈሱ ይደበደበው ነበር። ምንድነው ከዛ በኋላ እነዚህ ሰዎች አሁን ምን አደረጉ ነው የሚለው? ልብ ብላችሁ ቃሉ ነው ያነበብን ያለ ነው። የካህናትም አለቃ ለሆነ አስቀዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ 7 ልጆች ነበሩ። ምን በኢየሱስ ስም ጳውሎስ በሚጠራው በኢየሱስ ስም ብለው አጋንንትን ለማስወጣት የሚሞክሩ 7 ልጆች ነበሩ። አስቀዋ ለሚባለው ምንድነው አስቀዋ? የካህናት አለቃ የባለ ስልጣን ልጆች ናቸው ማለት ነው። በዛ ዘመን ያሉ የባለ ስልጣን ልጆች ናቸው። አጋንንቱ የባለ ስልጣን ያስቀዋ ልጆች እኮ ናቸው ብሎ አራራላቸው። የሚያቋቸው ሰዎች መንገድ ሊለቁላቸው ይችላሉ። የባለ ስልጣን ልጆች ስለሆኑ የሚገባቸውን ሰዋዊ ክብር ሊያገኙ ይችላሉ። መናፍስቱ ዓለም ጋር ስትመጣ እነዚህ የባለ ስልጣን ልጆች የካናት አለቃ የሆነው ሰውዬ ያስቀዋ ልጆች 7ቱም መናፍስቱ ዓለም ጋር ስትመጣ እንዴት ባለ አይነት ውርደት እንደተዋረዱ መጽሐፍ ቅዱሳችን ይነግረናል። ክብር ለኢየሱስ ይሁን። የኔ ኢየሱስ እንዲህ ነው። የኔ ኢየሱስ የኔ ጌታ የክብሩን ዕቃ የሚያከብር የኔ ጌታ በመናፍስቱ ዓለም ልጆቹን ድንጋጤ አድርጎ የሚልክ ጌታ አይምሰል። የኔ ወንድም አይምሰል። ገንዘብ ስለሌለ ዛሬ በየለት ኑሯችን የምንቸገርባቸው አወጣጥና አገባብ ስላሉን ጌታ ይራቅ አይምሰል። በመናፍስቱ ዓለም መንቀጥቀጥ አድርጎላል። በመናፍስቱ ዓለም ፍራቻ መጥቷል። አንተ በምትሄድበት ቦታ ላይ ክፉ እንዳይሰራ እግዚአብሔር በአንተ ላይ የክብርን እሳት አስቀምጧል። ኢየሱስ ለዘላለም ጌታ ነው። አንመዘንም፣ ኪሳችን ባለው ነገር አንመዘንም፣ በምድራዊ እውቀት አንመዘንም የምንለው የሰማይ እሳት ስለገባብን ነው። እነዚህ ሰዎች የባለስልጣን ልጅ ስለሆኑ አጋንንቱ ጸጥ አላላቸው። ቁጥር 15 ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ ጳውሎስንም አውቀዋለሁ እናንተሳ እነማናችሁ አላቸው። ቁጥር 16 ክፉ መንፈስ ያለበት ሰው ዘለለባቸው ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው አሸነፋቸውም ይላል። አሁን ይሄ በረዝም በሉ የጌታ ስም እንዳይሰደብ አላሉም ሐዋርያቱ፣ ሊከልሉትም አልቻሉም። ነገሩ ይሄ የተደረገው ነገር አሁን እንግዲህ የኢየሱስን ስም የሚጠራ የጌታን ስም የሚጠራ ይድናል አይደለም እንለው? ዝም ብሎ እኮ አይደለም፣ በእምነት ነው የሚጠራው የጌታ ስም ኖረንለት ነው የሚጠራው። መጽሐፍ እኮ ሲናገር ዲያብሎስን ተቃውሙት ከእናንተም ይሽሻል ብሎ ሲል እኮ ዝም ብለህ በኢየሱስ ስም አትልም እኮ። ከሱ አንድ ቁጥር ከፍ ስትል ለእግዚአብሔር ተገዙ የሚል አለ። ለእግዚአብሔር በመገዛት ውስጥ ሆነ ነው አጋንንትን የምትቃወመው እንጂ ለእግዚአብሔር በማይገዛ ሕይወት ውስጥ ሆነ እቃወማለሁ ብለህ ብትል ይዘልብሃል፣ ይደበድብሃል፣ ቆስለ እስከምትሸሽ ድረስ ያባርርሃል። የዚህ ዓለም ገዥ እኮ ኃይሉ ባዶ የሆነው እኮ ብርታቱን ማሳየት ያልቻለው እኮ በአማኞች ላይ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ ከሚያምን ውጭ ዓለምን የሚያሸንፍ ማን ነው ይላል። የዚህ ዓለም ገዥ እኮ አለ በእርከኑ አለቅነት፣ ስልጣናት፣ ጭፍራ መናፍስት እያለ እኮ በእርከናቸው እኮ እየገዙ እኮ ነው የዚህ ዓለም ገዥ። በእነሱ ግዛት ውስጥ እኮ በሰላም እንድንወጣና እንድንገባ ያደረገን እኮ በክርስቶስ ኢየሱስ ላይ ያለን እምነት ነው። እገላችኋለሁ ብሎ ቢለን አንፈራም፣ አንደነግጥም። ለኢየሱስ ክርስቶስ እንድንኖር ያደረገን ሞት ለእኛ ጥቅም እንደሆነ መረዳታችን ነው እንጂ ጠላት እኛን ሊገድል ስላልፈለገ አይደለም፣ ልማራቸው ብሎ አይደለም፣ ወይንም እግዚአብሔር ከሴጣን ጋር ተደራድሮ እንዳትነካቸው ይሄን አደርግላለሁ ይሄን ታደርግልኛለህ ብሎ አይደለም።
በኃይል አሸንፎ የሞትን ቁልፍ ወስዶ የኃጢአትን አስወግዶ ኢየሱስ ክርስቶስ ባሸነፈበት የሱ አሸናፊነት ውስጥ በወደደን በእርሱ ካሸናፊዎች እየበለጠን እኮ ነው ያለነው። አያችሁ? እንጂ ለእግዚአብሔር አልገዛም እንደ ልቤ ኖራለሁ ግን በኢየሱስም አጋንንት ልገዛለሁ ብለብትን ይደበድባል። የዚህ ዓለም ገዢ ያዋርዳል። ወንድም ዓለም የፈለከውን ያልከፍታ ተቆናጠጥ። የፈለገ ባለስልጣኑን የፈለገ የባለስልጣን ልጅሁን የፈለገ ባለስልጣን ይደውልል። አሁን ብዙዎቹ አገልጋይነን ብለው የሚሉት በጌታ ላይ ካላቸው እምነት ይልቅ በሆነ ባለስልጣን ስልክ ጥሪ ልባቸው ተመክቷል። ዛሬ ይሄንን በጌታ መንፈስ ሆኜ እነግራቸዋለሁ። የማቀው መረጃ የለም ግን መንፈስ የሚነግረኝ ነው የምነግራችሁ። በእግዚአብሔር ላይ አይደለም የታመኑት ስጋ ለባሹ ነው የተደገፉት። ባለስልጣን ደወለልኝ ብለ አይደለም። ራስ ባለስልጣን ብትሆን የባለስልጣን ልጅ ብትሆን የካህናት አለቃ ልጅ ብትሆን የፕሬዝዳንቱ ልጅ ብትሆን የጠቅላይ ሚኒስቴር ልጅ ብትሆን በአጋንንት ላይ ስልጣንን የሚሰጠው ምድራዊ ስልጣን እውቀት ሳይሆን ምድራዊ ገንዘብ ሳይሆን የኢየሱስ ክርስቶስ መንፈስ ነው። ይሄ ከየት ይመጣል? ለእግዚአብሔር ከመገዛት። ለዚህ ነው ለእግዚአብሔር ተገዙ እያልን የምንናገረው። ክፉ መንፈስ ያለበት ሰው ዘለለባቸው፣ ቆስሎም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው አሸነፋቸውም ይላል። ኦኬ፣ ቁጥር 17 አሁን ይሄ ነው ዋናው ቁም ነገር። ይህንን ሁሉ ያልኩበት ዋናው ቁም ነገር ቁጥር 17 ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆኖ በሁላቸውም ላይ ፍርሃት ወደቀባቸው። አየ፣ ሰው ሲሰማ የጌታ ስም ተሰደበ ብለህ እንዳትጨነቅ ነው ይህንን ሀሳብ ያመጣሁት። እነዚህ ሰዎች የአስቄዋ ልጆች ተደበደቡ፣ ክፉ መንፈስ ያለበት ዘለለባቸው፣ ቆሰሉ፣ ሸሹ። ይሄ በኤፌሶን በሚኖሩት ሁሉ ዘንድ ሲወራ ወይኔ ለወንጌል እንቅፋት ሆነ ብላችሁ እንዳትሉ እንዳንዳንዶቻችሁ ሞኞች። የአስቄዋ ልጆች መዋረድ፣ የኢየሱስ ስም መሰደብ፣ የወንጌል መከልከል የሚመስላችሁ ሰዎች ካላችሁ ዛሬ እንንቃል ስሙ። እሺ፣ በኤፌሶን ያሉ ሰዎች ሲሰሙ ምን ሆነ? የጌታ ስም ተከለከለ? ወንጌል ተከለከለ? በፍጹም። የጌታ የኢየሱስ ስም ተከበረ ይላል። ተከበረ። አትሞኙ ወገኖቼ፣ ይሄ ለወንጌል እንቅፋት አይደለም። የአስቄዋ ልጆች መዋረድ በአደባባይ ይኸው እያየን ነው። ይቀጥላል። ጌታ ተናግሮኛል፣ እያየን ነው። ቅድም ኤርምዬ ሲናገር እየሰማሁት ነው። እነዚህ ሰዎች እንዲሞቱ አይደለም የምንጸልየው። እንዲሁ እግዚአብሔር መጀመሪያ የነበራቸውን ሞገስ አንዳንዶቹ ሊትራሊ ከእግዚአብሔር ክብር ይልቅ ምድራዊ ብልጥግና በልጦባቸው የተሰጣቸውን ጸጋ በሴሰኛነት ለመለወጥ ሲሉ መስመር የሳቱ ሰዎች አሉ። ያኔ የነበረባቸው ሞገስ ከውስጣቸው ክብር ተወስዶ ከውስጣቸው የእግዚአብሔር መንፈስ ተነስቶ ቀፎ ይሆናሉ። ቀፎ፣ ባዶ ባዶ ቬዝል ታውቃላችሁ፣ ዘይት የሌለበት መንፈስ የሌለበት ባዶ። ከዚህ በላይ ውርደት የለም። ደግሞ ይቀጥላል። እናያለን። ጌታ ያሳየናል። ስለዚህ አትሞኙ። ምን ሆነ ከዛ በኋላ? የኢየሱስ ስም ተፈራ፣ ተከበረ ብቻ ብሎ አይደለም የሚዘጋው። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙ እየተናገሩ ይመጡ ነበር። እየተናዘዙ ጌታ ሆ ይቅር በለን፣ አንተ መልካም አምላክ ነህ፣ እንዲህ አድርገናል፣ እንዲህ በድለናል እያሉ መጡ። ምን ሲሆን ሲያዩ የአስቄዋ ልጆች ላይ አጋንንቱ ተነስቶ ሲደበድባቸው ሲያዩ። ዛሬ ሐሰተኛ ነቢያቶች ከመድረክ ሲወርዱ ብዙ ሰዎች ይድናሉ። ዛሬ ሐሰተኛ ነቢያቶች ሲዋረዱ ለብዙ ነፍሳት በር ይከፈታል። በር ላይ ያሉ ሌሎች እንዳይገቡ የከለከሉ እነሱ አይገቡም፣ ሌሎችም እንዳይገቡ የሚከለክሉ የፈሪሳዊ መንፈስ ያለባቸው ሰዎች ልጆችን ሲወልዱ ከእነሱ ይልቅ የገሃነም ልጆች የሚያደርጉ ሰዎች ከመድረኩ ላይ ሲጠረጉ የእግዚአብሔር ስም ይከበራል፣ ኢየሱስ ይከብራል፣ ብዙ ሰዎች በንስሐ ይመጣሉ። አዎ፣ አሁን እኛ ለወንጌል ነው እየሰራን ያለ። ይኸው በእግዚአብሔር ቃል ብላክ ኤንድ ዋይት የምንናገረው እነዚህ ሰዎች በር ዘግተዋል። የሚድኑት እንዲድኑ በሩ ልናስለቀቅ ይገባል። ኦኬ፣ ተናዘዙ ካለ በኋላ ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው እንግዲህ የአስማት ተስፋ እንዳይኖር ነው ያደረጉት። ገብቷል አይደለም? ጥንቆላ ምን ተስፋ አለው? አስማት ምን ተስፋ አለው? ለአስማተኝነት ራሳቸውን ለማብቃት መጽሐፍ ያነቡ የነበሩ ሰዎች
ለጠንቋይነት ራሳቸውን ለማብቃት መጽሐፍን ያነቡ የነበሩ ብዙ ሰዎች ካስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት ዋጋውም ሲታሰብ 50 ሺህ ብር ሆኖ ተገኘ እያለ ይናገራል ክብር ለኢየሱስ ይሁን ግዴላችሁም እናንተ የጌታ ልጆች የበረታችሁ ለወንጌል የጨከናችሁ በሞት እንኳን ልሙት ብላችሁ የክርስቶስን ኢየሱስን ህይወት የመረጣችሁ ሰዎች አይዟችሁ ኢየሱስ ተመልሶ ይመጣል ከመምጣቱ በፊትም በዚች ምድር ላይ የጌታን አሸናፊነት እናያለን የጌታን አሸናፊነት እንመለከታለን እግዚአብሔር በእኛ የሰራውን ነገር እናያለን የኢየሱስ ስም አይሰደብም የዳንበት ወንጌል በዚህ ትውልድ ላይ አይቀልም የክርስቶስ ኢየሱስ የመስቀል ሥራ በዚህ ትውልድ ላይ አይቀልም ደሙን አስረስቶ ዘይት የሚያቀባባውን መንፈስ ስንመተው በእኛ እግዚአብሔር በእኛ ውስጥ ባስቀመጠው መንፈስ ይሄንን መንፈስ ስንመተው የእግዚአብሔር ስም ይከበራል ብዙዎች ንስሐ ይገባሉ ያስማትና የጥንቆላ ሥራ ዜሮ ይገባል ኢየሱስ ለዘላለም ጌታ ነው ይሄንን ነው ያደረገን ያለነው ምናልባት ለሌሎቹ ተራ ለመልቀቅ አንድ ክፍል ብቻ ልናገር እንዴት እዩ ጩፋ ሌባ ነው ትላላችሁ የማን ኪስ ሲገባ አያችሁ የሚል ተደጋጋሚ ጥያቄ ተመልክቻለሁ ሌባ አይባል ይሆን እስቲ ከቃሉ እንመልከት ሌባ አይባል ይሆን መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 12 እንመልከት ዮሐንስ ወንጌል ምዕራፍ 12 ታሪኩ እናንተ ከፍም ዝቅም ብላችሁ ተመልከቱት ከቁጥር 4 ጀምሬ ልመልከት ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ ያስቆሮቱ ይሁዳ ይሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ ኦኬ ይህን የተናገረ ሌባ ስለነበረ እንጂ ለድሆች ተገዶላቸው አይደለም ሌብነቱ ምን ላይ ነው ከረጢት ይዞ በውስጡ ከሚገባው ይወስድ ስለነበረ ነው ከረጢት ያጅ ተደረገ እንጂ የሚሰበሰበው ገንዘብ በሙሉ የሚሰበሰበው ለዛ ለክርስቶስ ኢየሱስ ሚኒስትሪ ነው ይህንን አንድ ክፍል ብትመለከቱት ዮሐንስ እዛው 13:29 ላይ ይሁዳ ከረጢቱን የያዘ ስለሆነ ኢየሱስ ለባሉ የሚያስፈልገንን ግዛ ወይንም ለድሆች ምጽዋት እንዲሰጥ ያለው ለእያንዳንዱ መስሏቸው ነበርና እያለ ይቀጥላል እንግዲህ ለእንደዚህ አይነት ነገር ለድሆች ምጽዋት ለመስጠትና ለአንዳንድ ፕሮግራሞች ማካሄጃ ይሁዳ ከረጢቱን ይዟል ኢየሱስ ከገንዘብ ጋር ንክክ የለውም ልጠይቃችሁ ጥያቄ እንዴት እዩ ጩፋ ሌባ ይባላል ይሁዳ ደቀ መዝሙር ነው ከሚሰበሰበው እንደፈለገ ወስዶ ቪኤት ቢነዳበት የፈለገውን ቢያደርግበት በዘመንኛ ብታስቡት ማለት ነው በዘመንኛ ብታስቡት ታዲያ ምን አደረገ ብላችሁ የምትሉ ሰዎች ዮሐንስ ተሳስቷል እንዴ እሱ ሌባ ብሎ ማለቱ ሰው ኪስ ገብቶ አልሰረቀም እናንተ እንደምታመጡት ማፋጠጫ ሶኪስ ሊትራሊ ሶኪስ ገብቶ አልሰረቀም ግን ከተሰበሰበው ለእግዚአብሔር ቤት ሥራ ተብሎ ከተሰጠው ነገር እየወሰደ ለራሱ ይጠቀም ነበር ሌባ ነበር ሌባ ማለት ከኦፈሪንግ ከአስራት ወይንም ከመባና ከአስራት የሚወሰደውን ያንን ገንዘብ ለእግዚአብሔር ቤት እንደሚያስፈልገው በአግባቡ የማይጠቀም ወይንም ሐዋርያት እንዳደረጉት በእግራቸው ስር የመጣውን ነገር ያንን ነገር ወስደው ለእያንዳንዱ እንደሚያስፈልገው ሰጥተው በመካከለኛ ችግረኛ እስከማይኖር ድረስ እንደማይኖር እስካላረጋገጡበት ድረስ ገንዘቡን ወስደው ለራሳቸው ሀብት እንዳላከማቹ ለሚገባው ነገር የማያውሉ መባና አስራት ወስደው ለራሳቸው ብልጽግናን የሚያመጡ ሰዎች አቤላን አስገባው ወዳጄ አንድ ቁጥር እየጻፈልን ነው አቤላን አስገባው ሌባ ናቸው እኔ አርሎም ያልኩት እንግዲህ መጽሐፍ ቅዱስ ነው ከኮሮጆ የሚወስድ ሰው ሌባ ነው ሌላ ስም የለውም ምናልባት እናንተ በአለም የምታውቁት ሌባ አጃጅሎ ኪስ የሚገባው ነው አይደል
አሁንም ያጃጃሉ ኪሳቹ የገቡ ነው እሱን መመልከት ከፈለጋችሁ የእግዚአብሔር ስም አለበት ብለው ዘይቱን ወስደው እየሸጡላችሁ ያጃጃሉአችሁ ነው እንደማያድናችሁ ዘይቱ እናንተም ያያያችሁት ነው አይ አላየንም እስካሁን ካላችሁ ታዩታላችሁ የሚያድነው ኢየሱስ ነው የሚያድነው ጸሎት ነው እንጂ ዘይት አይደለም